እንዴት አላችሁ ውድ አንባቢዎቻችን? አሁን ደግሞ አድማጮቻችን፣ ይህ የመድን ሸገር አንሲን ክፍል 1 ሲሆን በሚቀጥሉት ወራት የተለያዩ ጉዳዮችን ወደ እናንተ በድምጽ መልክ እናቀርብላችሁ አስበናል። በአራተኛው የመጽሔታችን እትም ቃለ መጠይቅ ላይ ያቀረብናትን የአእምሮ ሕክምና ስፔሻሊስት ዶክተር አዜብ አሳምነውን ይዘንላችሁ ቀርበናል። ጽሑፉን በመጽሔታችን ወይም በድረገጻችን ላይ ከታችም ታገኙት ሲሆን ከኛው ከዶክተር ዮሴፍ ከበደ ጋር በስነ ልቦና ጉዳዮች ብሎም በኮቪድ-19 ርዕስ ዙሪያ ያደረገችውን ቆይታ ለእናንተ ይዘን ቀርበናል። አብራችሁን ቆዩ። አሁን የምንገኘው ከዶክተር አዜብ አሳምነው ጋር ነው። ዛሬ ጥሪያችንን አክብረሽ ስለመጣሽ በጣም እናመሰግናለን። በሜድን ሸገር ስም የመጀመሪያው ጥያቄ ስለ ራስሽ ነው። እስቲ እንዴት ነው ሳይካያትሪን የመረጥሽው? እንዴት ነበር አስተዳደግሽ ወደዚህ ያመራሽ የሚለው? I think it's more of an accident. Most of the things are an accident. በጣም ልጅ እያለሁ አብዛኛውን ጊዜ ፋሲኔት ያደርገኛል። Why do people choose what to do? እና ቢሄቪየራቸው እንዴት ተለያየ ምናምን የሚለው ነገር ፋሲኔት ያደርገኛል። ግን even more than that, I think ጥሩ opportunity የነበረው my family was educated and they wanted me to read things. They wrote some magazines. አዲስ ዘመን በየጊዜው ይመጣ ነበረ ቤታችን። የእሁድ ኤዲሽን ነበረ። I don't know if you remember. የእሁድ ኤዲሽን ላይ ህይወት እንዲህ ናት የሚባል አምድ ነበረ። ብዙ ጊዜ የእሁድን ኤዲሽን ሰው የሚያነበው ከጀርባው ግጥሞች ምናምን ነገር አሉት፣ እንትን የሆነ ስነ ጽሁፎች ምናምን አሉት። ግን እኔ የማነበው ህይወት እንዲህ ናት የሚለውን አምድ ነበረና የሚያብራራው ያው ስለ ሰዎች ቢሄቪየር ነበረና በጣም ፋሲኔት ያደረገኝ ነበረ። በጣም ኤክሳይትድ ሆኜ ነበር የማነበው ምናምን። ከዛ በኋላ ግን በጣም በተደጋጋሚ ባነበብኩ ቁጥር የሆነ ቲም አለ ሁልጊዜ ሪፒት የሚያደርግ ነገር። አንደኛው you can be in control of your behavior and your actions if you really self-reflect. እና ሰልፍ ሪፍሌክሽን በጣም ኢምፖርታንት እንደሆነ ተረዳሁኝ እና ያ ነገር ደግሞ በጣም ሲረዳኝ ማየሁት። ኢቨን if ቲኔጀር በሆነም በዛን ጊዜ ያው ቲኔጀር ስትሆን ደግሞ ብዙ ኢሹ አለ አይደለ? ከዚህም ከዛም ጋር ትጋጫለህ በሆነ አልሆነ ነገር እና it made me be more in control of that. እና ኦኬ ይሄ ነገር ለካ ብዙ ሰው ስለማያውቀው ነው ዝም ብሎ የሚላተመው አይነት ፐርሰፕሽን ኖረኝ። ከዛ ደግሞ ሁለተኛው ቲም ደግሞ ሪፒት የሚያደርገው ነገር ብዙ ጊዜ እዛ አምድ ላይ የሚጻፉት ነገሮች እንትን ናቸው። የሆነ የውጭ አርቲክል አንብበው ያንን ነው እንትን የሚሉት እና ከሌ የሚባል ሳይኮሎጂስት ወይ ከሌ የሚባል ሳይኪያትሪስት እንደዚህ አለ አይነት ኮንቴንት ይኖረዋል ውስጡ። እነዚህ ማን ናቸው ሳይኮሎጂስት ሳይኪያትሪስት የሚባሉ ሰዎች ምናምን መጠየቅ ጀመርኩኝ። እንደዚህ ኖሌጀብል የሆኑና አንዳንዴም ፊሎሶፈሮችም ይጠቀሳሉ ምናምንና አባቴን ጠየቅኩት ምንድነው ዲፍረንሱ እነዚህን ብዬና እሱ በጣም ደስ አላለው። መጠየቅ የራሱ አልተመቸውም። ግን አትሊስት አይዲያው እንዲኖርሽ ብሎ ኦፊሱ ሄዶ ሰርች አድርጎ ፕሪንት አድርጎ አመጣልኝ what's the difference የሚል የሶስቱን ፕሮፌሽኖች ፊሎሶፊ፣ ሳይኮሎጂ እና ሳይኪያትሪ እና ከዛ በኋላ ዲፍረንሳቸውን በደንብ ሲገባኝ ኦኬ እኔ ወደፊት ላይፌን ሳስበው how can I make the biggest impact possible በእነዚህ ፕሮፌሽኖች ውስጥ ሆኜ ብዬ አሰብኩኝ። so I chose psychiatry. ይህንን እንግዲህ የመረጥኩት ያኔ I was 9ኛ ክፍል ነበርኩኝ እና በተለይ ደግሞ ፊሎሶፊም በጣም መስጦኝ ነበር። actually more discussion ያስፈልግ ነበር ከዛ በኋላ ምንድነው exactly ምክንያቱም ፊሎሶፊ የበለጠ የሰዎች ቢሄቪየር ምንድነው የመጣው የሚለውን በደንብ ትፈላሰፍበታለህ እና it seemed exciting። ግን ፕሮስፔክት የለውም ፕሮፌሽኑ አይነት ዲስከሽን ውስጥ ገባንና ከዛ ግን ኦኬ the best version of the three is psychiatry. ዲሲሽን ስቲል አልተመቸውም። አባቴ አሁንም የተመቸ አይመስለኝም። ግን at least ለኔ it was a good choice እና በጣም ህይወቴን ክላሪፋይ አድርጎልኛል በዛ ታይም። ብዙ ጊዜ ቲኔጀር ሆኖ ግራ የሚገባን ጊዜ ነውና I think በዛን ሰዓት it gave me some kind of vision clear ሆነልኝ፣ ጎል ኖረኝ። ከዛ በኋላ everything I did was to become a psychiatrist.
ከሜዲካል ስኩል ለመግባት እንደነበረብኝ ገብቶኝ ነበረ። ሜዲካል ሌላ ፓርቱ በጣም ብዙ አይመስለኝም፣ ግን I knew that I had to go through that እና በጣም ፕሌዛንት ኤክስፒሪየንስ አልነበረም ሜዲካል ስኩል። ግን I made like I went through it and I survived it ነው የሚባለው። እና when I finally got to psychiatry ደግሞ I think ትክክለኛ ቦታ መሆኑን ደግሞ ሞር አየሁበት። አንዳንድ ጊዜ በጣም አንድን ነገር በጣም አጉልተህ ታየውና ግን አክቹዋሊ ስትደርስበት የማይመስልህ ጊዜ አለ አይደለ? እና በጣም ሰግቼ ነበር ሜቢ ይሄን ሁሉ ጊዜን ያጠፋሁት is it for the right reasons የሚለው ነገር ጭንቅላቴ ላይ ነበረ። ግን I think ውስጡ ከገባኝ በኋላ ግን I really found that it was the right choice. Yeah, so what was it? So you were a teenager and you were reading those articles. Now, what was it about them that spoke to you? Like, did they answer a certain question you had, or was it something specific that interested you? So I think የመጀመሪያው ሰዎች I think ርዕሱ የሚለው ሰዎች ንዴታቸውን መቆጣጠር ይችላሉ or something like that ነው እና ያን ሰሞን ደግሞ for some reason I was angry እና በጣም ብዙ ሰው ኮሜንት ያደርግ ነበር ምንድን ነው ዝም ብለሽ አንግሪ የምትሆኚው አይነት ነገር እና አርቲክሉን ካነበብኩኝ በኋላ I felt like it answered my question. በቃ anger it's an emotion, it's okay to feel angry ምክንያት እስካለ ድረስ it's okay. ከዛ ግን አንዳንድ ጊዜ ግን የሰዎችን ስሜት ልትጎዳ ትችላለህ፣ ማይሆን ነገር ልታረግ ትችላለህ እና ያንን ግን ኮንትሮል ማድረግ የምችለው አንተ ነህ እና I think ኤክስተርናላይዝ ከማድረግ ይልቅ ሰልፍ ሪፍሌክት እንዳደርግ አግዞኛል በዛ ሰዓት። what am I doing that's making me angry all the time እና ይሄ ሰልፍ ሪፍሌክሽን ቢቱ መሰለኝ ሞር እንትን ያለኝ ኢምፕሬስ ያደረገኝ። ኦኬ ኤቭሪዋን ሰልፍ ሪፍሌክት ቢያደርግ እና ኦፖርቹኒቲው ደግሞ ቢኖረው ቢካዝ እኔ መጽሔቱ ስላገኘው ጋዜጣው ስላገኘሁት ነው ያንን ነገር ያወቅኩት። ግን ብዙ ሰው ግን ሳያውቅ ነው አብዛኛውን ነገር እንትን የሚለው እና ሁሉ ሰው ያ ሰልፍ ሪፍሌክሽን ቢኖረው I think it would make a lot of communications easier እና ደግሞ የጤንነት ስሜት ይሰማል። you feel like you're in control even if ሁሉን ነገር ኮንትሮል እንኳን ማድረግ ባንችል ግን you feel like you can do something about your life እና ያ ነገር I think በጣም ኢምፕሬስ አድርጎኝ ነበር። Yeah, so አብዛኞቹ ሳይኮሎጂ የሚሉት the same thing you said ነው። So it's better to take responsibility for አብዛኛውን ነገር and ባይሆንም ያንቺ responsibility make it አንቺ ኮንትሮል ስር አድርጉት just like what you said. ይሄንን ሴንቲመንት አብዛኛው ጊዜ in your treatment or talking to patients ትጠቀሚዋለሽ? እጠቀመዋለሁኝ ግን I think ሳይኪያትሪ ትልቅ ያስተማረኝ ነገር ምንድን ነው there is nothing አንድ ምክር ለሁሉም ሰው አይሰራም። በጣም ኢንዲቪጁዋላይዝድ መሆን አለበት ትሪትመንት እና ለአንድ ሰው የሚያስፈልገው ሞር ኦኬ ቢ ሞር ሰልፍ ኤፊሽንት ሰልፍ ኤፊካሲ ነው ሞር ፎከስ መኖር አለበት you need to be more in control ልትለው ትችላለህ። ለሌላኛው ሰው ደግሞ maybe they have too much control እና they need to let go of a little bit እና ይሄ ሰዎችን ሞር አንደርስታንድ ማድረግ ነው I think ኪዩ in psychiatry እና አጠቃላይ ቴራፒቲክ ኢንተርቬንሽንስ ላይ ነው። ለሁሉም የሚሰራ ግን ምክር የለም። ግን ምንድነው ዋናው ነገር ግን I think ቴራፒቲክ ኢንተርቬንሽንስ ላይ ዋነኛው ነገር ምን በጣም ደስ የምትለኝ ተርም አለች help people help themselves ይላል። እንትን አይደለም አንተ አይደለህም እንትን ያለ ሁሉም መልስ ያለው አንተ ጋር አይደለም። መልስ ያለው እያንዳንዱ ሰው ውስጥ ነው። ግን it's having the right technique to find out what that is inside everyone እና ራሳቸውን እንዲያግዙ ማስቻል ነው። ግን ስታስችል ግን ሜቢ የምትጠቀምበት ቴክኒክ ለአንድ ሰው ይጠቀምከው ለሌላ ሰው ይጠቀምከው ትንሽ ሊለያይ ይችላል። አንቺ ጋር ሰዎች ሲመጡ የራሳቸውን ችግር ሶሉሽን ፈልገው እንደሄዱ ነው እንጂ it's not like አንቺ መልስ እንድትሰጫቸው ማለት ነው። ኤግዛክትሊ ብዙ ሰው እንደዛ ይመስለዋል። I think ትሬኒንጎችም ስሰጥ በጣም ስትረስ የማደርገው ነገር is psychiatrist psychologist ምክር መስጠት አይደለም ሮሉ that's not it። ምክር የሚሰጥህ ፋሚሊ፣ ጓደኛ፣ የሪሊጂየስ ሊደርስ ምናምን ነው እንጂ ባለሙያ ግን ሲሆን ምክር መስጠት አይደለም ሮሉ። ግን it's directing you like asking the right questions most of the time
asking the right questions so you can find out how you're going to go through it. አንዳንድ ጊዜ ደግሞ ሰፖርት ያስፈልገናል። ሰዎች ሆነን እገዛ ያስፈልገናል። አለውልህ የሚል ሰው ያስፈልጋል፣ የሚያዳምጥ ሰው ያስፈልጋል። እና ያንን ኢንቫይሮንመንት ክሬት ካደረግን within the conversation ሰዎች እንትን ማለት ይችላሉ፣ ራሳቸውን ማገዝ መጀመር ይችላሉ። አንዳንዴ ደግሞ you may need a support of medications and that's okay። ግን at the end of the day ግን ሰዎች ለምሳሌ አንድ በጣም ሲቪር ዲፕሬሽን አለው ብለን የምናስበው ሰው ቢኖር እና ፕሪሲፒቴት ያደረገው ያንን ኢልነስ የፋሚሊ ሜምበር ዴዝ ቢሆን then ኦኬ ዲፕሬሽኑ ካለፈ በኋላ ስሜቱ ከተስተካከለ በኋላ either through medication or support ግን ስቲል ፔኑ ግን እንዳለ ነው። የዛ ሰው ሞት ፔን እንዳለ ነው። ሶ ያንን ፔን ግን እንዴት እወጣዋለሁ የሚለውን ግን ዲስከሽን ራሱ ሰውየው መንገድ እንዲፈልግ ማገዝ ነው ማለት ነው። Normally training like we see another ነገሮች ሲሰሩ that really aren't up to the standards of what we have been taught to theoretically. ለምሳሌ እኔ አማኑኤል ሆስፒታል ወይ ማየው ነገር it seems like a patch-up job means ነገር just ለጊዜው ቅድም እንዳልሽው ያ ፔኑ ይኖራል like the underlying pain environment መፍጠር ነው እንጂ እኛ ያ መድኃኒት ለዘላለም ይፈውሰዋል ማለት አይደለም። በዚህ ኮንቴክስት ማለት psychiatric context. Exactly. Have you seen in this area could be during the residency that could be better in the resource integration, the patient to physician ratio integration. You should try and design during your training, during coming up as a psychiatrist. Okay, well, I think quality በጣም ኢምፖርታንት ነገር ነው። ሰርቪሶቻችን ላይ ብዙ ጊዜ ፎከስ አናደርግበትም ኳሊቲ። ያው እንደምታውቀው ነው ሜዲካል ወርልድ ላይ ብዙ ሰው ማምረት ብዙ ሆስፒታል እንዲኖር ወይ ምናምን ነው እንጂ አክቹዋል ኳሊቲ እንዴት ነው የሚለው ላይ ከቅርብ ጊዜ ዓመታት በኋላ ነው ትንሽ ፎከስ እያየን የመጣ ነው። እና ስፔሲፊካሊ ደግሞ ሜንታል ሄልዝ ጋር ስትመጣ ኔግሌክትድ የሆነ ደግሞ ቨርዥን ኦፍ ሜዲሲን ከመሆኑ በጣም ብዙ የሚቀረው ነገር ታያለ ኳሊቲ ላይ ከሂውማን ራይትስ አስፔክት ጀምረህ ከዛ ላይ ከእያንዳንዱ ሰው ጋር ምን ያክል ታይም ነው ስፔንድ ማድረግ ያለብህ ከሚለው ጋር ጀምረህ ከዛ ኢቨን አድሚት የሚደረጉበት ሰዎች ኢንቫይሮንመንቱን መምሰል አለበት ምናምን ቢሾች አሉ ገና ያልነካ ናቸው ማለት ነው። እና አይ ቲንክ ትልቁ ክፍተት ደግሞ ፕሮፌሽናሎች በቂ ስለሌሉ ነው ብዬ ነው ማስበው። አሁን እንድታይ የሚጠበቅብህ ከሆነ ለምሳሌ እኔ መንበራ አማኑኤል ሬዚደንሲ ላይ ከጠዋት ላይ ብቻ አንድ ኦፒዲ ገብታ 40 ፔሸንት እንድታይ ሊጠበቅብህ ይችላል። 40 ፔሸንት within 3-4 hours ሳይኪያትሪ ፔሸንት እንዴት ነው የምታየው? ሴንስ አይሰጥም። ከቨር ደግሞ መደረግ አለበት ደግሞ የሚል ፕሪንሲፕል ይኖራል። በቃ ሁሉም ሰው የሆነ ትሪትመንት ማግኘት አለበት። ስለዚህ ሰው ላለመመለስ ስትል የ40ውንም ፔሸንት ኳሊቲ የሆነ ሰርቪስ ሳያገኝ ይሄዳል ማለት ነው። እና that's a big problem። ግን የመጣውን ሰው ደግሞ መመለስ አትችልም። በዚህ መካከል ምን ሚስ ይደረጋል? እንትኑ ሚስ ታደርገዋለህ። ጀስት ሜዲኬሽን ብቻ ሰጥቶ መላክ ሊሆን ይችላል፣ ዲስከሽኑ ጠፍቶ ማለት ነው። እና ያ ትልቅ ጋፕ ይፈጥራል የሰዎች ሜንታል ሄልዝ ላይ እና ሰዎችም ኦኬ ጀስት ሜዲኬሽን መስጠት ብቻ ነው እንደ ሳይኪያትሪ የሚል ስሜት ውስጥ ይገባሉ። ግን እውነት ደግሞ ስናየው አይደለም። ባዮሳይኮሶሻል ሞዴል ነው የሚጠቀመው ሳይኪያትሪ። ባዮሎጂካል ፋክተርስን ኮንሲደር ታደርጋለህ፣ ግን ሳይኮሶሻል ደግሞ ፋክተሮችም አሉበት እና አይ ቲንክ በጣም የሚያግደን ነገር የባለሙያና የሚዱ አለመጣጣም ከፍተኛ ፕሮብለም ነው ብዬ አስባለሁ። ኳንቲቲውን መጀመርም ኳሊቲውን ዴቨሎፕ ያደርጋል። ኤግዛክትሊ። ግን ያው ሰዎችም ስትሬን ስታደርግ ግን የሹድ ኮንሲደር ምንድን ነው ግን ሪሊ ስኪል ማግኘት ያለባቸው እነዚህ ሰዎች የሚለው ደግሞ ግድ ያስፈልጋል። በእነዚህ በሜንታል ሄልዝ ፕሮፌሽንስ አጠቃላይ የማየው ነገር ያም ጋፕ እንዳለው አስተውላለሁ። ፕሮፐርሊ ትሬኒንግ ውስጥ ምን ያክል ኢንክሉድ ተደርጓል የሳይኮሶሻል ኮምፖነንቱ፣ ምን ያክል ደግሞ አብረን እንሰራለን ከሳይኮሎጂስቶች ጋር ከሶሻል ወርከሮች ጋር ምን ያክል አብረን ደግሞ መስራት ልምድ አለን እና የሚለውን ስታይ ከፍተኛ ጋፖች አሉት እና ሁለቱም ላይ
ኳንቲቲውን መጨመር አለበት፣ የትምህርቱን ኳሊቲ መጨመር አለበት፣ የሰርቪሱን ኳሊቲ በዛው መለካት መቻል አለበት። As you were coming up as a psychiatrist, ዋና ቻሌንጆች የምታያቸው ነገሮች to be personal, to be patient, ያው ምን አይነት ነገሮች ናቸው ታስቢያለሽ? like mainly ሳይኪያትሪስቶች ወይም ፕሮስፔክቲቭ የሆኑ ሳይኪያትሪስቶች ይህን ነገር ሲያስቡ ምን አይነት ድሮባኮች ኮንሲደር ማድረግ አለባቸው ዩኒክ ቱ አዘር ሜዲካል ኤክስፐርቲዝ ኢንዴቨሮች? አንደኛው ትልቁ ነገር ስቲግማ ነው። በጣም አንፎርቹኔት የሆነው ነገር ስቲግማ ነው። ሜንታል የሆኑ ሰዎች የሚያጋጥማቸውን ስቲግማ ኦልሬዲ እናውቀዋለን። I think everyone is aware of that። ግን ሜንታል ሄልዝ ፕሮፌሽናሎች ደግሞ የሚያጋጥማቸውን ስቲግማ እናወራውም። በጣም ሜዲካል ኮሚኒቲ ውስጥ ከፍተኛ የሆነ ስቲግማ አለ። ብዙ ሰው ለምሳሌ አንዴ ማስታወሰው ደብረ ማርቆስ ልክ እንደሄድኩኝ አካባቢ ወደና መንዞር ሰው ኮሊጎች ይምናሉ። አንደኛው ኮሊግ ይምናል ሳይኪያትሪስቶች እንዳንቺ ካልም እንደሆኑ የመጀመሪያ ጊዜ ነው ማወቂያ ያለኝ። ላይክ ይሄ አይቼ አልመሰለኝም ነበረ እንደዚህ እንደሆናቸው አይነት ምንድን ነበር የምታስበው ስለ በቃ እነሱም ሳም ካይንድ ኦፍ ክሬዚ እንደሆኑ ነው ማስበው አለኝ። እና ያው እሱ በግልጽ ዳይሬክትሊ ስለነገረኝ ነው እንጂ I think that's how most people think። እና ኮሜንት ሲያደርግም ታያለ ሰዎች ላይ መቼስ የሆነ ነገር ቢኖር ነው እናንተ ጋር ማለት ወይ ሼር ታደርጉታላችሁ አይደል? እነሱ ያው ብዙ ውስጥ ቆዩ መቼስ ምናምን አይነት ነገር አለ። እና ይሄ ሜዲካል ኮሚኒቲ ውስጥ ምን ያክል ሚስ አንደርስታንዲንግ እንዳለ and at the same time ደግሞ በቀላ ለማወቅም አይነት ይመስላል። እንትኑ ሰዎችን እንዲገቡ ያበረታታም ያ ኢንቫይሮንመንት ባይ ኢትሰልፍ። ለምሳሌ ሳይኪያትሪ አታችመንት ላይ ዋትስ ዘ ዲስከሽን ብዙ ጊዜ ዲስከስ የሚደረገው ማስታወሳው ስለ መምህራን ጤንነት ነው። ይህ ሰውዬ ግን ጤነኛ ነው ምናምን አይነት ነገር ዲስከሽን ውስጥ ይገባል። እና እነሱን መሆን መፍራት አይነት ነገር አለ። እና አይ ቲንክ ትልቁ ነገር ግን የምንፈራው ማናውቀውን ነገር ነው። ማናውቀውን ነገር በጣም እንፈራለን። ስለዚህ ማወቁ ብዙ ኢምፓወር ያደርጋል ብዙ ሰዎችን ብዬ አስባለሁ። ያንን ደግሞ ማየት የምትችለው the strongest psychiatry program ያላቸው ቦታዎች ለምሳሌ የጥቁር አንበሳ እና ጅማ አሁን ደግሞ ሞር ሪሰንትሊ ሴንት ፖል ናቸው። ሳይኪያትሪስቶችን ስታያቸው ከነዚህ ቦታዎች የመጡ ናቸው። አሁንም ቢሆን አንደርግራጁዌት ዲግሪያቸውን ከነዚህ ቦታዎች ያገኙ ናቸው በአብዛኛው ማለት ነው። የተወሰኑ ከሌላ ቦታም ቢሆን እና ያም እንደሚነግረን ላይክ ሞር ባወቅ ቁጥር ሞር ፕሮፌሽኑ እንድትመርጥ ያደርጋል። ሌሎች ደግሞ አስፔክቶች አሉት። ኦፍኮርስ ኦኬ ሜዲካል ኮሚኒቲ የሚያክል ስቲግማ ካለው ደን ፋሚሊ አለ፣ ላርጀር ፐብሊክ አለ። ያም ደግሞ እንዴት ነው እኔን የሚያየኝ የሚል ፍርሃት ይኖራል። ከዛ ደግሞ ስለ ራስህ ደግሞ ያለ ኦልሬዲ የነበረ ፍርሃት ካለ ላይክ አንዳንድ ሰዎች ምን ይሉኛል እኔ ጭንቀት መስማት አልችልም ምናምን ይሉኛል ለምሳሌ። ኦልሬዲ ያ አይነት እንትን ካለ ለመግባትም በጣም ያስቸግራል ማለት ነው። ያ ደግሞ ሞር ስኪል ያስፈልጋል፣ ኦልሬዲ ኢንትረስት ያስፈልጋል፣ በጣም ፓሽኔት መሆን ይፈልጋል እንዳለው። እና ምክንያቱም ኦብቪየስሊ በጣም ብዙ ከባባድ ታሪኮችን እንሰማለን፣ በጣም ብዙ አይነት ሰዎችን ታገኛለህ እና አንዳንዴ በጣም ሲበዛ ወደ ያስጨንቃል፣ ይረብሻል አንዳንዱ ነገር እና እንዴት ነው መወጣው የሚለው የራሱ ሲስተም ቢኖረውም ግን ያንን ደግሞ ወጣዋለሁ ደግሞ የሚል ሬዲነስ ደግሞ ያስፈልጋል ለሚገባ ከሚፈልገው ሰው ማለት ነው። ከዛ ደግሞ ፋይናንሻል ኢሹዎች ይነሳሉ። ብዙ ፕራይቬት ክሊኒኮች የሉም። ብዙ በጣም ተፈላጊ ተብሎ ከሚነሱ ደግሞ ፕሮፌሽኖች አይደለም። መንግስትም ብዙ ፎከስ ያደረገበት አይመስልም። ስለዚህ ገብቼ ምን ያክል ነው ራሴን ሰፖርት የማደርገው የሚለው ነገር ብዙ ሰዎች ሲጠይቁ ያለኝ። ስለዚህ እውነት ነው እትናት ያን ያክል የሚያበላ ፕሮፌሽን ከሚባል ውስጥ አይደለም። ሞር ሰርቪሱን ነው በጣም ወዶት መግባት የሚኖርበት ከዛኛው ይህን ይልቅ ማለት ነው። ሌላው ግን ሳይኪያትሪ በጣም ጥሩ ደግሞ የሚታወቅበት ነገር እኛ ሀገር ላይ በጣም ሪሰርቾች ይሰራሉ ሳይኪያትሪ ላይ። ስለዚህ ሳማን ኢዝ ኢንትረስትድ ኢን ሜንታል ሄልዝ ሪሰርች ጥሩ ኮንሲደር ቢያደርጉ ጥሩ ሊሆን ይችላል ይህንን ፕሮፌሽን።
what else? ሌላው ጀነራሊ በተለይ ወጣ ያሉ ቦታዎች ላይ ሲሰራ ምንድነው ሜን ቻሌንጁ ኦልሬዲ የነበሩ ባህላዊና ማህበረሰብ ውስጥ ያሉ አስተሳሰቦች አሉ ስለ ሜንታል ኢልነስ እና ያንን ሰብሮ መውጣት ከባድ ሊሆን ይችላል። ስለዚህ ለምሳሌ የሆነ ሰው ሜንታሊ እንደሆነ ክሊርሊ የምታውቀው ሰው መንገድ ላይ ብታይና መረዳት እንዳለበት መናገር ብትፈልግ እና ፋሚሊው ቢኖር how do you approach that? ትንሽ እንትን ሊኖር ይችላል። አይ እኛ ወደዛ ነው እንጂ የምንወስደው ሕክምና ቦታ እንወስደው የሚል ጭቅጭቅ ሊመጣ ይችላል እና ያ በርደን ሰም ነው። ከዛ ደግሞ ፋይናሊ በጣም በርደኑ ምን ላይ ታየዋለህ? እንደዚህ አይነት ቦታዎች ላይ ለምሳሌ ደብረ ማርቆስ የሰራበት ቦታ ላይ አብዛኛው ኬዝ የነበረው ሲቪር ሜንታል ኢልነስ በጣም ብዙ ጊዜ ቤት ውስጥ የተቀመጡ በጣም ብዙ ቦታ ሄደው መፍትሄ ያላገኙ ሰዎች ፋይናሊ ይመጣሉ እና እንደዚህ አይነት ፔሸንቶች ደግሞ ሲሆኑ ፉል ሪከቨሪ ለማግኘት በጣም ይከብዳል። ስለዚህ ሳቲስፋክሽኑ በጣም ይቀንሳል እንዳት ኬዝ። Otherwise, when it's done properly and with passion and with commitment, በጣም ሳቲስፋይንግ ደግሞ ነው። ሰዎች በተወሰኑ ኢንተርቬንሽኖች ህይወታቸውን መልስ አስተካክለው ስታይ በጣም ሪሊፍ የሚሰጥ ነገር ነው እና በጣም ፋሲኔቲንግ የሆነ ነው። You mentioned አንድ አሪፍ point that within the medical community also more seasoned ነው የምንለው ፕሮፌሽን ውስጥ ራሱ ስቲግማ እንዳለ ማለት ነው። And it wouldn't be surprising general population of stigma to either the doctors or to the patients. When you go into psychiatry, where psychiatrist መሆን የፈለገ ሰው እንደው ምን የማስበው የነበረው is you have to have በጣም አሪፍ mental well built together የሆነ ሰው because ያው እንዳልኩሽ ቅድም የሰዎችን ችግር ሶልቭ ለማድረግ አይደለም የምንወጣው የኛም ችግሮች እንዳሉ ሆነው ማለት ነው። So basically my question to you is ምን አይነት temperament or ምን አይነት ትሬቶች ናቸው አንድን ሰው through psychiatrist ዳይሬክት የሚችሉት or በአንቺ ኬዝ እንዳየሽ ደግሞ you really need to be well built together to be a psychiatrist? I don't think ሳይኪያትሪስት ለመሆን በጣም የሆነ ተስተካከለ ፐርሰናሊቲ ያለው ሰው መሆን አለብህ ብዬ አላስብም። and I don't think there is such a thing either. በጣም ብዙ አይነት ፐርሰናሊቲ ያላቸው ሰዎች በጣም ከብዙ አይነት ቦታ የመጡ ሰዎች ሳይኪያትሪስት ጓደኞች አሉ። ሶ ፖይንቱ ዋና ፖይንት አንድ ነገር ነች ሳይኪያትሪ ላይ ኤምፓቲ ነው። ትልቁ የሚያስፈልገው ነገር ምንድነው ካልከኝ ኤምፓቲ ነው። ኤምፓቲ የሰዎችን ችግር በእነሱ ቦታ ሆኖ ማየት መቻል ነው። ያ ደግሞ ስታደርግ ብዙ ነገር ኮንሲደር ታደርጋለህ። ፐርሰናል ላይፋቸው ሂስትሪያቸው ምን ይመስላል፣ how do they get here, how are they seeing things የሚለውን ነገር እነሱ በሚያዩበት አይን ለማየት መሞከር ነው። ያ በጣም ከፍተኛ የሆነ ኪዩሪዮሲቲ ይፈልጋል። አስዩም ሳታረግ ጀጅ ሳታረግ ማለት ነው። ጀስት ቴል ሚ ነው የምትለው። ሰዎችን ስታገኝ ንገሩኝ ነው የምትላቸው እና ይሄ ያ ከፍተኛ የሆነ ኤምፓቲ ይፈልጋል። ሲምፓቲ አይደለም። የተወሰነ ዲታች ማድረግ ስላለበት ሪሊ ሄልፕፉል ማለት ነው። ግን ኤምፓታይዝ ማድረግ ግን መቻል አለበት። ኤምፓቲ ከሌለ ቤዚካሊ አንድ ሰው ሳይካትሪስት መሆን አይችልም። ትልቁ ነገር ኤምፓቲ ነው። ግን ኤምፓቲ አብሮ ይዟቸው የሚመጣ ነገሮች አሉ። ኦኬ እንዳልኩት አሁን ኪዩሪዮሲቲ ያስፈልግሃል፣ ሊስኒንግ ስኪል ያስፈልግሃል፣ ሰልፍ ሪፍሌክቲንግ መሆን አለብህ። እኔስ እንዴት ነኝ ብሎ ቆም ብሎ ማሰብ መቻል ያስፈልጋል እና ኤምፓቲ እነዚህ ሁሉ ይዟቸው ይመጣል። and I think እሱ ካለ ከዛ በኋላ ግን ፐርሰናል ሆኖ ሌሎችም ኢሹዎች እንኳን ቢኖሩ you can overcome them through the training አንደኛው ራሱ how do I help myself ስለሆነ ማለት ነው። ምክንያቱም ራስን የበለጠ መርዳት ስችል የሌሎችንም ሰዎች ካፓሲቲ መጨመር ይቻላል to help themselves እና ኦብቪየስሊ እንዳልኩት በጣም ብዙ ስቶሪዎች ናቸው፣ አስጨናቂ ስቶሪዎች ናቸው። then እነሱን እኔን አፌክት ሲያደርጉ ሰዎችን የምረዳበት መንገድ እንዴት ነው የሚለው ግን it's a skill you learn through the training. Okay, so how do you avoid
ቤት መውሰድ ይህንን ነገር ፔሸንት ስታይ ህፃን ልጅም ሊሆን ይችላል ተጨንቆ ስታይ ላይ ኤክስፒሪየንስ ካረግነው ነገሮች ውስጥ ያንን ችግር ወደ ቤት ይዘነው የምንሄደው ነገር አለ። ስፔሻሊ የእናንተ ፕሮፌሽን ደግሞ ሃስ ቱ ዱ ዊዝ ማይንድ እና ብዙ የሰው አስተሳሰብ ትሰማላችሁ፣ የሚያስደነግጥ ነገር ልትሰሙ ትችላላችሁ። እና እንዴት ነው ቤት ይዘሽው ማትሄጂው እና ማታብሰለሲው? እዚያ ወይ ሜተድ አለሽ? አንደኛው ትልቁ ነገር ኖሌጅ ነው እና ስኪል ነው። ፈርስት ይር ሬዚደንት እያለሁኝ ቤት ይዤ የሚሄደው ኬዝ በጣም ብዙ ነበር አስ ኮምፔር ቱ አሁን። ምክንያቱም ሞር ባወቅ ቁጥር ሄልፕ ማድረግ የምችልበትን መንገድ ባወቅ ቁጥር ለለስ ኢት ቢካምስ አን ኢሹ። ስለዚህ አንደኛው ትልቁ ነገር ኖሌጅ ያስፈልጋል፣ ስኪል ያስፈልጋል ቱ ሄልፕ ማለት ነው። ይህንን በእንትን ማየት ይቻላል። ሌላ ሜዲሲን ላይ ስታየው ለምሳሌ ፈርስት ዴይ ኢመርጀንሲ የገባበትን ቀን ብታስታውስ እንትን ነው በጣም ጭንቀቱ በጣም ብዙ ነው የሚሆነው። እዛ ያየኸውን በሙሉ ወይት ይዘህ ትሄዳለህ። ይህን ሁሉ ነው እንደማክመው ምናምን የሚል ስሜት አለ። ግን the more you learn the skills እንትኑ ምንድነው ጭንቀቱ እየጠፋ ከዛ ሞር ኢፌክቲቭ የሆንክ ስራ ላይ ትሄዳለህ። እና አይ ቲንክ ትልቁ ፋክተር ኖሌጅ እና ስኪል መኖር ነው። ሁለተኛው ነገር ግን አይደንቲፋይንግ ዘ ዋርኒንግ ሳይንስ ለእኔ በተለይ የምጠቀም መጀመሪያ አካባቢ እንዳልኩ ፈርስት ሬዚደንሲ አካባቢ ትቼዋለሁ ብዬ ነው የማስበው እኔ ቤቴ ስገባ። ግን ማታ ሌሊት ላይ የሰውየውን ወይም የሴትዮዋን ስቶሪ በናይት ሜር መልክ ሊመጣብኝ ይችላል። መጀመሪያ አካባቢ I didn't know how to handle that. ሌሊት መጣ ምናምን so how do I do it? አላወኩም ነበረ። ግን አሁን እንደ ዋርኒንግ ሳይን እጠቀምበታለሁ። if at all I have አንድ ቀን እንኳን ናይትሜር ቢኖረኝ that means ስለዛ ፔሸንት በጣም አሳስቦኛል ማለት ነው፣ ሊያሳስበኝ ከሚገባውን በላይ። then I would have to talk to someone else about that ማለት ነው። ማለት ሞር ስኪልድ የሆነ ስለዛ ኬዝ ዲስከስ ማድረግ ይኖርብኛል ከሲኒየሮቼ ጋር ወይ ከኮሊጎቼ ጋር። ይሄኛው ኬዝ እንደዚህ አይነት ኢሹ ነበረው፣ ኮንሰርን አድርጎኛል፣ ሜቢ ይሄኛው ሊሆን ይችላል ኮንሰርን ያደረገኝ። I don't know what to do. ምን አድቫይስ ታደርጉኛላችሁ ብዬ አድቫይስ እንድጠይቅ እንደ ኪው እጠቀምበታለሁ። በፊት ግን ምናልባት ሳምንት ምናምን እንደዛ በተመሳሳይ ሁኔታ ውስጥ ቆይ ይሆናል ፕሮባብሊ። አሁን ግን የኛው ሄልፕስ አንደኛው ትሪገሮችን ማወቅ ነው። ሌላኛው ግን ይሄ ቤት ይዞ ላለመሄድ እዛው ጨርሶ ለመምጣት ማደርጋቸው ነገሮች አሉ። አንደኛው ትልቁ ነገር rest and reflect at the end of the day ምን አይነት ፔሸንቶች ናቸው ያየሁት፣ ምን ጥሩ ነገር ነበረ፣ የትኛው ሞር ዲፊካልት ነበር የሚለውን ነገር ቁጭ ብዬ የማስብበት ለራሴ ጊዜ ይሰጠዋለሁ። በዛ መልክ በህልሜ ከመምጣቱ በፊት ይዘዋለሁ ማለት ነው። መጀመሪያው ነው ኦኬ this is ኢሹ የነበረው ዛሬ ቀኔ ላይ ይሄ ነበረ፣ ስለዚህ how do I do it የሚል ወደ ሶሉሽኑ ለመሄድ እሞክራለሁ። ሜቢ ማንበብ ካለብኝ ላነብ እችላለሁ፣ ሰው ኮንሰልት ማድረግ ካለብኝ ኮንሰልት ላደርግ እችላለሁ። እነዚህ ነገሮች ይጠቅማሉ። and ሌላኛው ነገር ግን አንድ አብዛኛውን ጊዜ ቤት ይዘህ ልትሄድ የምችለው ከአንተ ጋር የሆነ ነገር ኮኔክሽን ሲኖረው ነው። ለምሳሌ ሜቢ አንደኛው ፔሸንት ያየሁት በእኔ ተመሳሳይ እድሜ ያለች ወጣት ተመሳሳይ አይነት ላይፍ ያላት ልጅ ልትሆን ትችላለች። ሜቢ ስቶሪዋ በጣም ፋሲኔቲንግ ላይሆን ይችላል ወይ ለየት ያለ ላይሆን ይችላል። ግን just the fact that she's at the same age as me ኮንሰርን ሊያደርገኝ ይችላል። ቢካዝ ዋት አባውት ሚ እንድል ራሴን እንድጠይቅ ስለሚያደርገኝ ማለት ነው። ምን ራስን ማወቅም ጥሩ ነው የሚሆነው። ለምን አሳሰበኝ የዚህ ፔሸንት ካልኩኝ ኦኬ ሜቢ ኢትስ ቢካዝ ዘ ሴም ኤጅ ካልኩት ፋይሉን ዘጋሁት ማለት ነው። በኋላ ላይ አልብሰለሰልበትም እና ፋይንዲንግ what makes this case different than others that it made me think about it more and more ቤቴ ስገባ የሚለው question አሪፍ ይመስለኛል። እና ከዛ ስለ ራስህም አንዳንድ ነገር ፋይንድ አውት ልታደርግ ትችላለህ in the process which is በጣም helpful የሆነ ፕሮሰስ እንደውም about like in self discovery። ከዛ ራስህን ደግሞ ወርባቦት ቁጥር of course ሌሎችን ሰዎች የበለጠ ትረዳበታለህ። that's part of the skill development። ከዛ reducing burnout ደግሞ እንደገና ማለት ነው። So the cheapest way to get psychiatric advice is actually go into it. Okay,
So yeah, let's get back to the topic of stigma now. The concept of mental illness, mean prone because stigma exists በተለያዩ በሽታዎች HIV ኤድስም አሁንም ኮሮና ቫይረስም ፊኖሚናል ሲሆኑ የፐብሊክ የሆነ ክስተት ሲሆን የሚከተለው ስቲግማ አይጠፋም ሁሉም ነገር ማለት ነው። ግን ሳይካያትሪ ላይ ሲመጣ ትንሽ ኤግዛስትሪቤት ነው በጣም ፕሮናውንስ የሆኑ እንትኖች እናያለን። በጣም ግልጽ የሆኑና ካራክተራይዝ የተደረጉ አቀማመጦች አሉት ሳይካያትሪ። አንዳንድ ሰዎች ይሄ ሜቢስ ቢካዝ ኦፍ በጣም ኦካልት ነው ኔቸር የሳይካያትሪ ሳይክ ሂድን ነው ብዙ ነገር ግልጽ አይደለም። ስናት ላይክ የሆነ የምታወጪው በሽታ አይደለም ከሳይኪ ጋር ከማናውቀው ነገር ጋር የተገናኘ ነው። What is your take on that? Why stigma ለምን በጣም pronounced on psychiatry? የማይታይ ነገር ስለሆነ ይመስለኛል። የማይታይም ከመሆኑም ደግሞ ባሻገር አይ ቲንክ በጣም ፕሮሚነንት ሆነው የሚወጡት ሲምፕተሞች ሜንታል ኢልነስ አለባቸው ተብሎ የሚታወቁ ሰዎች ፕሮሚነንት ሆነው የሚወጡባቸው ሲምፕተሞች አንዳንዶቹ የሚያስፈሩ ሊሆኑ ይችላሉ። ለምሳሌ በጣም ቫዮለንት የሆኑ ሰዎችን ልናይ እንችላለን። ሌላ ወይ ምናልባት ልብሳቸውን ጥለው ልናገኝ እንችላለን እና ይሄ እኛ ሆነ ራሳችን ሆነን ማየት የማንፈልገው ነገር ነው እና አንዳንዴ እንደዚህ የማንፈልጋቸው ነገሮች ሲኖሩ አይ ቲንክ ዲናይ እናደርጋለን as if they don't exist። ምክንያቱም አለ ካልን ሜቢ እኔም ሊያጋጥመኝ ይችላል የሚለውን ነገር እንድናምን ሊያስገድደን ስለሚችል ማለት ነው እና ይሄ ፍራቻው ከዛ ፍራቻ ነው ሞር ኦፍ ስቲግማ የሚፈጥረውና አለማወቁ አለ። ምንድን ነው የሚፈጥረው የሚለውን ነገር አለማወቁ አለ። ከዛ ደግሞ ሂስቶሪካሊ ደግሞ እነዚህ ነገሮች የተገናኙት ከስፒሪቹዋል ኢሹዎች ጋር ነበረ። ብዙ ጊዜ ሳናቅ ስንቀር አክቹዋሊ ሌላ ሜዲካልም ነገር ብታይ አክቹዋሊ ሁሉም ነገር ከስፒሪቹዋል ኢሹዎች ጋር ተያይዘው ያውቃሉ አት ሳም ፖይንት። ግን ሞር ሳይንስ በመጣ ቁጥርና ከዛ መፍትሄዎች የመጡ ቢሄዱ ቁጥር ነው ሌሎቹም የቀነሱ። ከሌሎቹ አንጻር ግን ምክንያቱም ሳይንሱ በደንብ ዴቨሎፕ ስላላደረገ ለረጅም ጊዜ ሰስቴንድ በሆነ መልኩ የኤክስፕላናቶሪ ሞዴላችን ስፒሪቹዋል ፖሴሽን ምናምን ነው እና ኢቨን ትንሽ የሚቀራረቡ ላይክ ለምሳሌ ኤፒለፕሲን አሁን እንደ አይምሮ ህመም ነው ሰው የሚያየው። ጀስት ቢካዝ the way a person acts during the episode ራስን ሆነ ማየት ማስፈልገው ነገርም ስለሆነ በጣም ስለሚያስደነግጥ ይመስለኛል ሰው ኖርማሊ ቢሄድ ከሚያደርግበት ውጪ ስለሆነ ነው ያነዛ ነገሮች ለምፍ አድርገን ኦኬ እነዚህ ስፒሪቹዋል ኢሹዎች ናቸው እንላለን። እንደ ደግሞ ይሄ ኤክስፕላናቶሪ ሞዴላችን በጣም የሚጎዳን ምን ጋር ነው ስፒሪቹዋል ኢሹዎችን ነገሮችን አንይዛቸው ማንጨብጣቸው we have no control over them. The only thing you can do are certain rituals. እነዛ ሪቹዋሎች ደግሞ ይስሩ አይስሩ ራሱ you're not sure because አንዳንዴ ይሰሩታል አንዳንዴ ሳይሰሩታል እና በጣም ከፍተኛ uncertainty ከፍተኛ የሆነ even ጭንቀት ይፈጥራል even the fact that those kind of things are happening in the world እና እነዚህ በጣም ብዙ ፋክተሮች የሚሆን ይመስለኛል to accept it as an illness። ከዛ ግን ኤቪደንሶችም ሲመጡ ሰዎች ሕክምና አግኝተው ሲሻላቸው ምናምን ስናይ ግን የተሻለ አንደርስታንዲንግ ይኖራል። ግን አንፎርቹኔትሊ ቅድም እንዳልነው ባለሙያ በጣም በቂ ስላልሆነ ሰርቪሶች በደንብ ኢስታብሊሽድ ስላልሆኑ ያ እውቀት ራሱ ዴቨሎፕድ አልሆነ that it's possible በሕክምና ሰዎች መሻሻል መዳን ይችላሉ የሚለውን ማለት ነው እና አንዳንዴም የሚጋጭ አድርጎ ይወስዳል ሰው ይሄ ከስፒሪቹዋል ላይፍ ጋር ምናልባት ሳይኪያትሪ ሰርቪስ ማግኘቱ የሚጋጭ አድርጎ ያየዋል። ግን ኢንፕራክቲስ ስናየው ግን ሁለቱ አንድ ላይ የሚገጣጠሙ ነገሮች አብረው መሄድ የሚችሉ ነገሮች ናቸው እንጂ የሚጣሉ ነገሮች አይደሉም እና እነዚህ ነገሮች ግን they need ምንድነው እንደ ኮሚኒቲ መማር ያለብን ነገሮች ናቸው። ከዛ ግን አይ ቲንክ ኢቨን ከትሪትመንቱን በፊት ግን ዲስከስ ማድረግም አልለመደብንም በእነዚህ ፋክተሮች ምክንያት ማለት ነው። ዲስከስ አናደርጋቸውም ስላላወራ ነው የሌለ ይመስለናል። ግን አለ በቃ ሁላችንም አይተነው እናውቃለን ወይም ወይ ኤክስፒሪየንስ አድርገነዋል ወይ በቅርብ ህይወታችን ውስጥ አጋጥሞን ያውቃል እና ግን as if it doesn't
ኤግዚስት አድርገን እንትንለውና ከዛ ኤክስተርናላይዝ እናደርገዋለን። ሌሎች የታመሙ ሰዎች ብለን እናወራለን። ሜቢ ዊ ሃቭ ሳምዋን who is ill in the house ወይ እኛው ራሳችንን ሳናውቀውና አይ ቲንክ ኮንቨርሴሽኖቹ ትንሽ ፍሬም የሚደረጉበት መንገድን ቢቀየር አሪፍ ሊሆን ይችላል። እኛ ሆነን ማየት ስለማንፈልግ ነው ብለሽ ነበር። ሁሉም ሰው የሆነ ዲስትሬስ ውስጥ አልፏል፣ የሆነ ችግር ውስጥ አልፏል፣ አንሰርቴኒቲ ውስጥ አልፏል። Do you think ሁላችንም because we know we have እሱ capability to become እንደምናያቸው ሰዎች ይመስልሻል? like እኔ I know that ራሴ it could go that way. like if I'm not in control of my life, የተወሰኑ ነገሮች ማድረግ ያለብኝ ካላረኩኝ ወደዛ አቅጣጫ ልሄድ የምችልበት ምንም እንትን የለውም። እንደዛ ብለው ስለሚያስቡ ይመስልሻል ሰዎች ወይስ is there another reason? ኤግዛክትሊ እንግዲህ ሁሉም ሰው የተለያየ ሪዝን ይኖረዋል ብዬ አስባለሁ። ግን እንደ ኮሚዩኒቲ አይ ቲንክ ሁላችንም የሆነ ክፉ ጊዜ ያሳልፈናል፣ ጨንቆን ያውቃል፣ ተረብሸን እናውቃለን እና በዛ ስሜት ውስጥ ሆነ የሚሰማ ነገር ምንድነው? ይሄ ነገር ረጅም ጊዜ ባይቀጥል ደስ ይለኛል ወይም በጣም ዳርክ ሞመንት ከሆነ I don't want to be in this darkness all the time የሚል ስትሮንግ የሆነ እንትን አለና ለትንሽም ጊዜ ኤክስፒሪየንስ የምናደርጋት ይሄ ክፉ ስሜቶች የሚያስፈራሩን ይመስለኛል። ይሄ ለረጅም ጊዜ ከቀጠለ ወዴት እየሄድኩ ነው የሚለው ጥያቄ ጭንቅላታችን ላይ ያለ ይመስለናል እና ልክ ያ ነገር ለቀቅ ሲያደርገንና ደህና ስንሆን it's like a confirmation ኦኬ ደህና ነኝ ማለት ነው I can handle this የሚል ስሜት ይፈጥርብናል እና ይሄ ያቺን ክፉ ጊዜያችንን ያሳለፍነው መጥፎ ጊዜ መድገምና ለረጅም ጊዜ ኤክስፒሪየንስ ማድረግ የምንፈልግ አይመስለኝም። ከዛንም ባሻገር እንደዛ ውስጥ ሆነን ብንገኝ ደግሞ ሰው ምን ይለናል ደግሞ የሚለው ነገር ያሳስበናል። አይ ቲንክ ፋሚሊ ምንድነው የሚለኝ፣ ጓደኛዬ ምንድነው የሚለኝ፣ ስራ ባልደረቦቼ ምንድነው የሚሉት የሚለው ነገር በጣም ያሳስበናል። በሰዎች ዘንድ ያለን ቦታ እንዲቀንስ አንፈልግም እና እነዚህ ፊሮች ያሉን ይመስለኛል፣ ፐርሰናል ፊሮቻችን ማለት ነው። ከዛ ግን ፕሮጀክት እናደርገዋለን ሌሎች ሰዎች ላይ። ግን አንፎርቹኔትሊ ለምሳሌ ሜንታሊ ኢል የሆነ ሰው ሲያይ ብዙ ሰው ወይ ሲያሾፍ ታገኘው ይችላል። ከዛ ግን ፊሩ ውስጥ ያለው ፊር ምንድነው? እኔ እንደዚህ በሆን ቢሾፍብኝ አልፈልግም ነው ዋናው ቁም ነገሩ። ግን ዲስፕሌይ የምናደርገው ቢሄቪየር ግን ያ ይሆንና ከዛ ግን ሜንቴን ያደርገዋል፣ ያንን ስቲግማውን እንዲቀጥል ያደርገዋል ብዬ አስባለሁ። So you've mentioned that ገና ልጅ የሆነ ሳይንስ ነው ሳይካትሪ፣ ገና ብዙ ሪሰርች ይቀረዋል። because modern psychiatry የሚለው ኮንሰፕት የመጣው ባለፉት 100 ዓመታት እና ሰዎች usually ምንድነው ኮምፒት እንዲያደርጉ ቅድም እንዳልሽው ሳይካትሪን እና እነዚህ ሪሊጂየስ ኢንስቲትዩሽኖቹ አብሮ ማይሄድና የሚጋጭ ነገር ነው ብለስ like በእኛ ሳይድ ደግሞ ስናየው ኦብጀክቲቭሊ ስናየው እነዚህ ኢንስቲትዩሽኖች እነዚህን ችግሮች አድሬስ ሲያደርጉ ብዙ ሺህ ዓመታት ቆይተዋል። ክርስቲያኒቲ ምንበለው ቤዚክሊ ፎርም ኦር አስፔክት ኦፍ የእነዚህን የሳይካትሪ ችግሮች አድሬስ ሲያደርጉ ቆይተዋል። ሰዎች ለመኖር ሪዝን ሲሰጡ፣ ለኃጢአት ሚኒንግ ሲሰጡ ላይክ እነዚህ ነገሮች አይተናል። የተወሰኑ ቫሊዩዎች ኦፍ ሳይካትሪ ሪፍሌክት ይደረጋሉ እዚህ ውስጥ እና ይሄ ያንግ የሆነ ዩ ቲንክ ሪፕሌስ ሊያደርገው ይችላል ወይ ሞዲፋይ ሊያደርገው ይችላል? እነዚህ ዩ ቲንክ ኢትስ ኢቨን ኮምፒቲሽን ነገር ነው፣ ትግል ነገር ነው? ቢካዝ ያ ኦዲየንስ አለ ስለ ሜንታል ሄልዝ የሚያምኑና የሚሉ ሰዎች ዩዥሊ ሴኩላሪስቲክ የሆነ አስተሳሰብ ሲኒካል ናቸው ቱዋርድስ ሪሊጂየስ ሳይድ they don't hear that side of the story ነገር what is your take on that? እንዴት ነው ሁለቱን ሀሳቦች ሜሪ ማድረግ? I think እንዲሁ ካለው ሂስቶሪካል ፐርስፔክቲቭ አንጻር ነው እንጂ ብዙ የሚያጣላ ይመስላል። አብዛኛው ነገር የሚያጣላ አይደለም። አንደኛው ነገር ቀደም ስናወራ የነበረው አለ ይሄ ነን ጀጅመንታል መሆን፣ ኤምፓቲክ መሆን ምናምን የሚለው ውስጥ ምን ይካተታል? ሰዎች ያላቸው ማንኛውም ባክግራውንድ ኮንሲደር አድርገህ ነው እንትን የምትቀጥለው እና ቀደም እንዳለውም አንድ ምክር ለሁሉም አይሰራም ስላለን ኦኬ
you can say ሪሊጅን አይሰራላችሁም ወይ ለሁላችሁም ሪሊጅን ይሰራል ወይም ሁላችሁም ስፒሪቹዋል እንትን ተከተሉ ምናምን የሚል አይነት አፕሮች የለውም ሳይኪያትሪ። ጀስት ዲፔንድስ ኦን ኢንዲቪጁዋሉ ምን እንደሚፈልገው በምን መልኩ ነው መረዳት የሚፈልገው የሚለውን ነው ኮንሲደር የሚያደርገው። ስለዚህ ይሄ ቅድም ባለው ሞዴል ብናየው ባዮሳይኮሶሻል ሞዴል ብናየው ሶሻል ውስጥ ካልቸራል ስፒሪቹዋል ኢሹዎች ይገባሉ ከሌሎች ሶሻል አስፔክቶችም ውጭ እና አንድ ሰው if they think እኔ ሪሊጂየስ ፕራክቲሱን ማድረጌ ካለኝ ጭንቀት መረበሽ ያወጣኛል ብሎ ካመኑ they should do that። ያንን ነው ማበረታታት ያለበት እንትኑ ቴራፒቲክ ኢንተርቬንሽኑ ማለት ነው። ስለዚህ ምንም የሚጋጭ ነገር የለውም። እየፈለገ አትሂድ የሚባልበት ምንም ሪዝን የለም። ይሄ በሪሊጂየስ እንትኖቹን ብትሄድ ኦኬ ኖ ሕክምና አታገኝ የሚል አይነት ስትሪክት የሆነ እንትን እስካሁን ድረስ አልሰማሁኝም። እና ይሄ አብሮ አንድ ላይ መስራት የሚችሉ እንትኖች ናቸው ያሉት እና ኢንፕራክቲስም ደግሞ አይተነዋል። ለምሳሌ አንድ ፕሮጀክት አለ እንጦጦ ማርያም ላይ ኤቭሪ 2 weeks ሬዚደንት ሆነን እየሄድን ሰዎችን እናይ ነበር፣ ጸበል ላይ ያሉ ሰዎችን እና አስጠማቂዎች ወይም እንትን ቄሶች ናቸው ይዘዋቸው የሚመጡት እነዛን ሰዎች ከስፒሪቹዋል ሰርቪሱ በተጨማሪ እነዚህ ሰዎች ተጨማሪ የሳይኪያትሪክ ኒድ አላቸው ብለው ያሰቧቸውን ትሬኒንግ ወስደው እነሱ ሰዎች እያመጡ ሕክምና ይደረግላቸው። ስለዚህ እነዚህ ሰዎች በተጓዳኝ ሁለቱን ያስኬዳሉ ማለት ነው። ስለዚህ there's willingness አንድ ላይ መስራት የሚቻልባቸው ብዙ ስፔሶች አሉ ብዬ አስባለሁ። ከዛ ግን ይሄ if we don't have positive regard ለሁለቱም አቅጣጫ ፖዚቲቭ የሆነ አመለካከት ከሌለን ግን ምናልባት ያኔ ጥል ሊጀመር ይችላል which is I don't think it's helpful ለየትኛውም እንትን ማለት ነው። አንዳንዴ አሁን ትንሽ የሚያስቸግረን አይ ቲንክ በሜዲሲኑ ውስጥ ያየኸው ነገር ነው። አንድ የነፍስ አባቶች ወይም የሃይማኖት አባቶች አይ መድኃኒቱ ምን ይሰራል ቢቆምስ አይነት ይሏቸውና ካቆሙ በኋላ ሪላፕስ ሲያደርጉ እናያለን። ያኛው አንሄልፕፉል የሆነው ሳይድ ነው። ከዛ ውጭ ግን if we say okay ሜዲኬሽኑን መቀጠል ይቻላል፣ ሌላም ስፒሪቹዋል ሰርቪሱን መቀጠል ይቻላል፣ አንድ ላይ የሚሰራ ግን መባል ይቻላል። ደግሞ እርስ በርሱ ይደጋገፋል። ቢካዝ ሞስት ኦፍ ሜንታል ኢልነስ ምን ላይ ዲፔንድ ያደርጋል? ሪከቨሪ ምን ላይ ዲፔንድ ያደርጋል? ሰፖርት ሲስተም ላይ ዲፔንድ ያደርጋል። and one of the major support systems ደግሞ ያሉት ለብዙ ሰው ስፒሪቹዋል ላይፍ ነው። ስፒሪቹዋል ላይፉን አውጥተህ ሰፖርት ሲስተም ብቻ ሌላ ሰፖርት ሲስተም ልገንባ ማለት ብዙ ሴንስ አይሰጥ። ስለዚህ ያንን ስትሬንግዝን ማድረጉ ራሱ አንድ ሰው ሪከቨር እንዲያደርግ የሚያግዘው አንድ ፋክተር ስለሆነ መቅረት የለበት። ግን ደግሞ መጠላለፍም ደግሞ የለበትም። አንዱን መጥለፍ የለበትም። that would be inappropriate። ለብዙ ሰዎች ግን ኦብቪየስ የሆነው ነገር አይ ቲንክ ብዙ ሰውም አይ ቲንክ ሕክምና ቦታ ከመምጣቱ በፊት ወደ እነዚህ ቦታዎች የሚሄደው ቢካዝ ሄልፕፉል ሆነው ስላገኛቸው ነው ኦልሬዲ። ግን ምናልባት ሪኮግናይዝ ግን ማድረግ ሊያስፈልግ ይችላል። ላይክ አንድ ሰው ኦልሬዲ ከሚሰጠው ስፒሪቹዋል ሰፖርት በተጨማሪ የሚያስፈልገው እርዳታ አለ ወይ ፕሮፌሽናል ማማከር ወይ የሚል ግን ፖዚቲቭ የሆነ ሪጋርድ እና አይደንቲፋይ ማድረግ ደግሞ እንትን ያስፈልጋል። ሪኮግናይዝ ማድረግም ግን ያስፈልጋል። ኒጎሽዬሽን ነገር ነው። ጊቨን ኦር ቴክ ሁለት የተለያዩ ነገሮች አሉ። ፕሪሲቭድ ልዩነት አላቸው። ጎላቸው አንድ አይነት ነው። ነገር ግን ሁለቱን ማጣጣም ያስፈልጋል ማለት ነው። ግን you can't deny that በሁለቱም ሳይድ there is a skepticism to one another። ጥሩ ፕሌየሮች አሉ። እኔ ኢማጂን ማድረገው a better way ብዬ ማስበው is let's say preachingዎች ላይ about mental illness and what to do when you have mental illness preach ቢደረግ or religion እና ወደ mainstream ማምጣት because ብዙ እንትኖች አሉ like opportunities to collaborate እና do you think እነሱ ዲስካሽኖች in the near future የሚፈጠሩ ይመስልሻል? is there any ከአንዱ side of another የሆነ way አለ? I think there is already አሁን ባልኩ ይሄ በፕሮጀክቱ አማካኝነት ብዙ ዲስከሽኖች እንዳሉ አውቃለሁ። እኔ ዳይሬክትሊ ኢንቮልቭድ ስላልሆንኩኝ እነዚህ ኢሹዎች ላይ I can't tell you too much about it። ግን የኔ ሲኒየሮች የሆኑትና ፕሮፌሰር መስፍን እና ዶክተር ዳዊት እዚህ ላይ አክቲቭሊ ኢንጌጅድ እንደሆኑ አውቃለሁ። ላይክ ሜኪንግ ሁለቱን ሳይዶች ማቀራረብ እና አብሮ መስራት
የሚለው ላይ ትሬኒንግም ብዙ ይሰጣሉ ሃይማኖት ውስጥ ምንድነው መሪዎች ማለት ነው። ከዛ አሁን ያልካቸው አይዲያዎች እዛ ውስጥ ኢንቮልቭድ የሆኑ ይመስለኛል። how to talk about mental illness within religious institutions የሚል ኮንሰፕቶች ያሉ ይመስለኛል። አይ ቲንክ ኦልሬዲ የተወሰነ ነገር ስለተጀመረ አምሹር እያደገ ይሄዳል ብዬ አስባለሁ። እናም ደግሞ ኒዱም እየጨመረ ነው ያለው። ኦብቪየስ የሆነ የሚታዩ እንትኖች አሉ፣ ሳይኖች አሉ ዳት ፒፕል አንደኛ ሰርቪሱ እንዳለ የበለጠ እየተረዱ ነው። ብዙ ዲስከሽኖች እሰማለሁ በቲቪ በሬዲዮ የሚደረጉ እና የተወሰነ ስለ ሜንታል ኢልነስ የተወሰነ ዲስከሽን ተጀምሯል። ሶ አትሊስት ኦፕን ማይንድድ እየሆነ የሚሄድ ይመስለኛል ሰው እነዚህ ነገሮች እንትን ለማለት እና አብዛኛው ነገርም እንዳልኩ ማየት ነው። ማየት ማመን ነው ይባል የለ። ስለዚህ ብዙ ፕሮፌሽናሎች በየቦታው ሲሄዱ ሰዎች ሕክምና አግኝተው ሲሻላቸው ሲሄድ ምናምን ህብረተሰብ ውስጥ የሚፈጥረው ነገር አለ። እኔ ለምሳሌ ብዙ ደብረ ማርቆስ በምሰራበት ጊዜ ብዙ ራሳቸው የሃይማኖት አባቶች የሆኑ ፔሸንቶች ነበሩ። ስለዚህ እነሱ ተመልሰው ሲሄዱ ለማህበረሰባቸው ምንድን ነው የሚሉት አይ ቲንክ ዲስከሽን ውስጥ እየገባ ይሄዳል እና አንዳንዴ ምን ያለው አንድ ሰው ከአንድ አካባቢ ሕክምና አግኝቶ ይመለስና ከዛ በኋላ በተከታታይ ያንን ወር ከዛ አካባቢ ሰዎች ሲመጡ ያለኝ። ስለዚህ ያ ሰው ሄዶ እንግዲህ ደህና ሆኖ ሲታይ የሚፈጥረው ስሜት አለው። እንደዚህ አይነት ሕክምና አለ እዛ ሰርቪሱን እናገኝ የሚል ነገር አለ። ግን አንዳንድ ግን ኮምፕሮማይዝ ማድረግ ያለብን አለ። ለምሳሌ አንድ ሰው ሜዲኬሽን ስትሰጠው ይጾማል ብለህ መጠየቅ አለብን። የግድ ጾሙን አፍርስ መባል የለበትም። አንድ ሰው በጣም አስገዳጅ ካልሆነ በስተቀር ያንን ኪፕ ማድረግ አለብን። ለምሳሌ እኔ ጠዋት እጾማለሁ ካለኝ ሜዲኬሽኑ ማታ መስጠት የሚቻል ከሆነ ወደ ማታ ሽፍት ማድረግ ይቻላል። ኦኬ ጠዋት ከመሆን ይልቅ ምሳ ሰዓት ላይ መሰጠት የሚችል ከሆነ ምሳ ሰዓት ላይ መሰጠት ይችላል። ይህን ማኔጅ እንደዚህ አይነት ነገሮችን ምንድነው ለማጥፋት መሞከር ግን የለብንም። አይ ቲንክ ሳይኪያትሪ እንደውም ከሌሎቹ ሜዲካል ፕሮፌሽኖች የተሻለ ይሄ አንደርስታንዲንግ አለው ብዬ አስባለሁ። ሰዎች ሪሊጂየስ እንትናቸውን ትተው አይደለም ሳይካትሪ ጋር መምጣት ያለባቸው፣ እንደውም አጠንክረው ነው የሚል ፐርሰፕሽን ያለው ይመስለኛል። እንደውም ከሌሎቹ ሜዲካል ፕሮፌሽኖች ይልቅ ሳየው ማለት ነው። ሳይካትሪ ዙሪያ ያለው ስቲግማ ከማናውቀው ነገር ነው ብለናል። let me bring you አሁን ወዳለው ፊኖሜና እና የኮቪድ-19 ዙሪያ ብዙ ኮንስፒሬሲ ቲዮሪዎች አሉ፣ ብዙ ስቲግማውን በዚህ ዙሪያ አለ። this is psychologically manifest ያደረገው ኢሜጅ አለ ሰው ጭንቅላት ውስጥ እንዴት ኤክስፕሌን ሊደረግ ይችላል? is it because of the same concepts of ቅድም እንዳልነው fear አለማወቅ የማያውቁ አዲስ ነገር መሆኑ or is there another aspect? because ይሄ አሁን የሚታይ ነገር ነው scientifically ካልኩለብል የሆነ ነገር ነው ቫይረስ። ግን ሰው በጣም በተለየ መንገድ ፋንተማይዝ እያደረገው ነው የምንሰማቸው ታሪኮች አሉ። what's your take on that? ለሄልዝ ፕሮፌሽናሎች ነው እንጂ የሚታይ የሚጨበጥ የመሰለን የማይታይ ነገር ሰው ውስጥ ገብቶ ፈቀው እና የሚለው ኮንሰፕት ራሱ ለመረዳት በጣም HIV ኤግዛምፕል መውሰድ እንችላለን። ያክል ጊዜ እንደፈጀብን to actually understand it's a killer የሚለውን ነገር አንደርስታንድ ለማድረግ እንደ ኮሚኒቲ ረጅም ጊዜ ወስዷል እና ቫይረሱ ማይታይ ነው እና እንዴት አድርጎ ሰዎች እንደሚጎዳ በደንብ ግልጽ ሆኖ ላይታይ ይችላል እና ሌሎች ሀገር ላይ ደግሞ ብዙ ጉዳት ሲያደርስ ስላየ ነው ያን በጣም ኤክስፔክቴሽናችን በጣም ከፍ ብሎ ነበር ኦልሬዲ በጣም እና ለመጀመሪያው ሳምንት አካባቢ እንደዛ ነበር እና አይ ቲንክ የተወራውን ያክል ኬዞቹ ስላልጨመሩ የተወሰነ ሰዓት ደግሞ ዜሮም ሪፖርት ሲደረግ ኦኬ እኛ ጋር እንኳን ያን ያክል ከባድ አይደለም ማለት ነው ወደሚል ኮንክሉዥን ነው እየሄደ ያለው። ግን አሁን እነዚህን አይነት ነገሮች ሲከሰቱ በደንብ ኤክስፕሌን ቢደረግ ለምንድን ነው ቁጥሩ ይህን ያክል እየሆነ ያለው ምን ፋክተር አሉ የሚለው ነገር በደንብ ዲስከስ ቢደረግ ለሰው በደንብ የበለጠ አንደርስታንድ ያደርገዋል ብዬ አስባለሁ እና ዴንጀሩ ደግሞ በሚታይ መልክ መቅረብ አለበት ብዬ አስባለሁ። በምናየው መልክ ቫይረሱን በአይናችን ላናየው እንችላለን፣ ግን የሚተላለፍበትን መንገድ አይ ዶንት ኖ አኒሜትም አድርገን ቢሆን ሊታይ በሚችል መልኩ ነው የምንጠቀምበት ቪዥዋል ኪውስ በጣም ወሳኝነት ስላላቸው
ከዛ ሞዴል የሆኑ ቢሄቪየሮች ደግሞ መታየት አለባቸው በቲቪ ኦንላይን በምናደርጋቸው ዲስከሽኖች እና እነዚህ አይ ቲንክ ዴንጀሩን የበለጠ ሰዎች እንዲያውቁት ያደርጋል ብዬ አስባለሁ። So I know you've been doing some advisory work በዚህ ዙሪያ በኮቪድ ዙሪያ ስለምንሰሩት ነገር ትንሽ ነገር ይቻላል? አድቫይዘሪ ካውንስሉ የተቋቋመው በኢማነሳሽነት በተለያዩ ፕሮፌሽናል አሶሲዬሽኖች ነው። አድቫይዘሪ ካውንስሉ ላይ 7 ቲሞች አሉ። አንደኛው ቲም ሜንታል ሄልዝ እና ሳይኮሶሻል ሰፖርትን የተመለከተ ነው። ከኢትዮጵያ ሳይኪያትሪ አሶሲዬሽን፣ ከኢትዮጵያ ሳይኮሎጂስት አሶሲዬሽን እና ከኢትዮጵያ ሶሻል ወርከርስ አሶሲዬሽን የተወከሉ ሰዎች ያሉበት ነው እና ያንን ቲም ሊድ አደርጋለሁ። ስለዚህ ምንድነው በክራይሲስ ጊዜ በተለይ እንደዚህ አይነት የኮቪድ ክራይሲስ ጊዜ ሊፈጠሩ የሚችሉ ሜንታል ሄልዝ እና ሳይኮሶሻል ሰፖርት ኒዶች ምንድን ናቸው? እነዛ ኒዶች ደግሞ እንዴት ታክል መደረግ አለባቸው በፌዴራል ሚኒስትሪ ኦፍ ሄልዝ በኩል የሚለውን ነገር ሪኮሜንዴሽን እንሰጣለን። እስካሁን ድረስ 2 ወር ሆኖናል። ኦልሞስት 2 ወር እየሆነን ነው ከጀመርን። አንደኛው ሪኮሜንዴሽናችን የነበረው ማንኛውም ኢመርጀንሲ ሪስፖንስ ሜንታል ሄልዝ እና ሳይኮሶሻል ሰፖርትን ኮንሲደር ሳያደርግ መቀጠል የለበትም ነው እና ሚኒስትሪ ኦፍ ሄልዝ ላይ ወይም ኢፒኤችአይ ላይ ያ እንትን አልነበረም፣ ያ ኮንሲደሬሽን አልነበረም ለረጅም ጊዜ ማለት ነው። ስለዚህ ያንን ነው በጣም ፑሽ ስናደርግ አድቮኬት ስናደርግ የነበረው። የኮንሲደር መደረግ አለበት በሁሉም ኮምፖነንት ውስጥ በኮሚኒኬሽን ላይም በፋሲሊቲ ሬዲነስም ላይ በኬዝ ማኔጅመንትም ውስጥ የሜንታል ሄልዝ እና ሳይኮሶሻል ሰፖርት ኒድ መታሰብ አለበት ብለን ከፍተኛ ፑሽ ስናደርግ ነበር እና ፋይናሊ እንግዲህ 2 ዊክስ አጎ አንድ ታስክ ፎርስ ተቋቁሟል አንደር ሚኒስትሪ ኦፍ ሄልዝ። ከዛ ቀደም ብሎ ደግሞ ኢፒኤችአይ ላይ ፎካል ፐርሰን አላቸው ማለት ነው። ሜንታል ሄልዝ እና ሳይኮሶሻል ሰፖርት ኒድን የሚመለከት ስትራቴጂ የሚያወጣና ያንን የሚተገብር ማለት ነው። እነዚህ ቲሞች ግን ከመቋቋማቸው በፊት አይ ቲንክ አድቫይዝ ያደረግናቸው ነገሮች እንግዲህ መሬት ወርደው መታየት ስላለባቸው ቀርበን ከሚኒስትሪው እና ከኢፒኤችአይ ሰዎች ጋር አብረን ሆነ ኒዶቹን አሰስ አድርገን ከዛ ደግሞ ፕራዮሪቲ ኤሪያዎችን መርጠን እነዛ ላይ አክት ለማድረግ ሙከራ ስናደርግ ነበር። አንደኛው ትልቁ ፕራዮሪቲ የነበረው ነገር ከፍተኛ የሆነ ቁጥር ዲፖርት የተደረጉ ሰዎች ወደ ሀገራችን እየገቡ ነበረ። በተለይ አብዛኞቹ ከሳውዲ አረቢያ የሚመጡ በህገወጥ በሆነ መንገድ ወደ ሀገሪቷ ገብተው ከዛ ኢትዮጵያን የሆኑትን ወደ ኢትዮጵያ እየተመለሱ ነበር። እነዚህ ሰዎች በአብዛኛው በእስር ቤት የቆዩ ነበሩ። ግን ኮቪድ በሚመጣበት ጊዜ አይ ቲንክ ክራውዲንግ ከመቀነስ ጋር ተያይዞ ይመስለኛል ወደ ሀገራቸው እንዲገቡ እየተላኩ ነበር። እነዚህ ሰዎች ግን የሀገራችን ባወጣችው መመሪያ መሰረት ማንም ሰው ወደ ሀገሪቱ ሲገባ ኳራንቲን መደረግ አለበት፣ ለይቶ ማቆያ ውስጥ አስገዳጅ መቆየት አለበት እና ግን ከ5000 በላይ የሆኑ ሰዎች ነበሩ የመጡት እና እነሱ ደግሞ ከነበራቸው ከጉዞ ታሪክ ጋር እስር ቤት ከቆዩበት ጊዜ አንጻር መጀመሪያ አስበው ተነስተው አሁን ከሁኔታ አንጻር እንደገና ደግሞ አሁን በኮቪድ ምክንያት ደግሞ እንደገና ኳራንቲን ተደረጉ ሲባሉ ያለው የስነ ልቦና ጫና በጣም ከፍተኛ ነው። ስለዚህ እነዚህን ነገሮች ሪስፖንድ የሚያግዝ ምን እየተፈጠረ እንደሆነ በደንብ የሚያስረዳ ከፋሚሊ ጋርም ኮኔክሽን መፈጠር ካለበት እንዴት ነው መፈጠር የሚችለውን የሚለውን ክላሪፋይ የሚያደርግ እንደው ድንገት ደግሞ ከመካከላቸው ከፍተኛ የሆነ የአእምሮ ህመም ካላቸው ያም ደግሞ እገዛ የሚያገኙበትን ሲስተም ለመፍጠር ስንነጋገር በፕሮፌሽናል አሶሲዬሽኖቹ ከዛ ደግሞ ከተወሰኑ ሆስፒታሎች ተነጋግረን ፕሮፌሽናሎች ለእነዚህ ፕራዮሪቲ ላልናቸው ኳራንቲን ቦታዎች እንዲመደቡ አደረግን። ስለዚህ እነዚህ ባለሙያዎች ከሳይኮሎጂ፣ ሶሻል ወርክ እና ሳይኪያትሪ ነርሶች ከዛ ደግሞ ኦን ኮል ደግሞ ኮንሰልቴሽን የሚሰጡ ከሴንት ፖል እና ከጥቁር አንበሳ ሬዚደንቶች እንዲመደቡ አደረግን በእነዚህ ቦታዎች ማለት ነው። ስለዚህ ይሄ እንግዲህ ፎር ዘ ፓስት 1 መንዝ ይሄ ነው ሲሰራ የነበረው በዋነኝነት ማለት ነው። ከዛም ግን ባሻገር ደግሞ የሲቪር ሜንታል ኢልነስ ያላቸውን ሰዎች ኳራንቲን ደግሞ ቦታዎች ያሉ ሰዎች የበለጠ ኬር ስለሚያስፈልጋቸው ወደ አንድ ቦታ ለመሰብሰብ ሞከርና አንደኛውን ኳራንቲን ሳይት ሞር ስታፍ ተመድቦለት
እዛ ቦታ ላይ የበለጠ ትሪትመንት የሚያገኙበት ሜዲኬሽን ካስፈለገ ሜዲኬሽን ቴራፒም ካስፈለገ እንደዛ የሚያገኙበትን ሴታፕ አደረገ። ያ ቲም ደግሞ እዛ ያለው ቲም ደግሞ ሌሎች ባለሙያ ያልተመደበባቸውን ሆቴሎች፣ ጤና ጣቢያዎች ላይ ማንኛውም ችግር ከተፈጠረ ኳራንቲን እና አይሶሌሽን ላይ የሜንታል ሄልዝ ኒድ ያለው ሰው ካለ ሄደው በአምቡላንስ ሄደው ትሪት አድርገው የሚመለሱበት፣ ትራንስፈር መደረግም ካለበት ትራንስፈር ሊደረግ ይሄንን ሲስተም ነው ስንዘረጋ የቆየ ነው በዋነኝነት ማለት ነው። ከዚህ ግን በተጨማሪ ደግሞ ዶክመንቶች ያስፈልጉ ነበረ። እንዴት ነው አንደኛ እንደዚህ አይነት ሰርቪሶች እንዴት ነው ራን ማድረግ ያለባቸው? የጤና ባለሙያዎች ደግሞ እዚህ ላይ የሚሰሩ ጤና ባለሙያዎች እና ሌሎች ፍሮንት ላይን የሆኑ ሰዎች ራሳቸውን እንዴት ያግዛሉ? ምክንያቱም ጫናው እነሱ ላይ ስላለ ጫናው የሚፈጥረውን ስትረስ እንዴት ነው መቀነስ የሚችሉት የሚሉ ቴክኒኮችን በተመለከተ ኳራንቲን እና አይሶሌሽን ላይ ያሉ ሰዎች እንዲሁ ራሳቸው እንዴት ነው የሚያግዙት የሚሉ ዶክመንቶች፣ እነዚህን ዶክመንቶች ሰርተን አስረክበን አፕሩቭ ተደርጓል ማለት ነው በኢፒኤችአይ እና በጤና ጥበቃ በኩል። ከዛ በተጨማሪ ደግሞ አዲስ የሚመደቡ የጤና ባለሙያዎች በየቦታው ሲሄዱ በኢትዮጵያ ሕክምና ማህበር በኩል ትሬኒንግ የሚሰጣቸው ባለሙያዎች ነበሩ። እነሱ ከሚወስዷቸው ትሬኒንጎች መካከል አንደኛው የሰዎችን ሳይኮሎጂካል ኒድ እንዴት ነው የሚያዩት፣ እንዴት ነው ኢንተርቪን የሚያደርጉት የሚል ሳይኮሎጂካል ፈርስት ኤድ ላይ ትሬኒንግ ስንሰጥ ነበር። በተጨማሪ ደግሞ ራሳቸው እንዴት ነው የሚያግዙት የሚለውም እዛው ኮምፖነንቱ ነበረበት ማለት ነው። እነዚህ ናቸው። አይ ቲንክ አሁን ባለው አዲስ ታስክ ፎርስም ስላለ የዛን ታስክ ፎርስ ስራዎች ማገዝ ነው የሚሆነው ማለት ነው ከዚህ በኋላ ያለን ስራ። So you mentioned front line የሆኑ ሰዎች ብዙ ችግሮች ፌስ ሊያደርጉ ይችላሉ። አይሶሌሽን እንዳለ ሆኖ working under stress and under threat መስራት በጭንቀት ያለ ቦታ ነው። እንደ ሌሎች ሀገሮች እንደውም ሲናገሩ እንደ PTSD የሚባል ይሄ ሰው ወታደሮች ጦር ሜዳ ሄደው ሲመለሱ ያለው ይሄ የአንግዛይቲ የጭንቀት ፊሊንግ እያየንባቸው የተወሰኑ ሰዎች ላይ የሚሉ ሪፖርቶች የተወሰኑ አይቻለሁ። and as a front line healthcare worker የምጠይቅሽ ምን አይነት ኮፒ ሜካኒዝሞች ሊጠቀሙ ጥሩ ነው? እና ዋናው ችግሩን ማወቅ አለባቸው ኤንድ ሶሉሽኑን ማወቅ አለባቸው። እንደ ሰው ከሰው ይለያያል አንድ ማድረግ መቻሉ እና አለመቻሉ። ነገር ግን what general advice can you give እነዚህን ፊት ለፊት ሄደው የሚጋፈጡ ፍሮንት ላይን ወርከሮች፣ ሄልዝ ወርከሮች ምን አይነት ነገሮች ፕራክቲስ ቢያደርጉ ተመክራቸዋል? ሳይካትሪስት አንደኛው ነገር ከባድ ስራ እንደሆነ እና ስትረስፉል እንደሆነ ማመንና ማወቅ ያስፈልጋል። አንዳንዴ አይ ምንም ችግር የለውም ብለን የምናልፋቸው ነገሮች የራሳቸው ኢምፓክት አላቸው። ችግሩን ነው ከዛ ወደ ሶሉሽን መምጣት የምንችለው። ስለዚህ ፍሮንት ላይን ላይ መስራት ከባድ ነው። ስራው በጣም ከባድ ነው። ጭንቀት አለ። እኔ ቢዘኝ ወደ ፋሚሊ ባስተላልፍ ወደፊት ኑሮ ምን ይመስላል የሚል አንሰርቴኒቲዎች በጣም አሉ። ስራው ደግሞ ጫና ሊኖረው ይችላል። ብዙ ሰዎችም ደግሞ ኦልሬዲ እንደዚህ አይነት ቦታዎች ላይ ሲገቡ እነሱም ተጨንቀው ስለሆነ እነሱም ማረጋጋትን ስራ ሊያስፈልግ ይችላል። እዚህ ሁሉ ከፍተኛ ጫና ያለው ስራ ነው። ከዛ ደግሞ ምናልባት ሌሎች ሀገሮች ላይ እንዳየነው ምናልባት ብዙ ሞት፣ ብዙ ሰቆቃ የምናይ ከሆነ ደግሞ ያም ደግሞ ሌላ ተጨማሪ ጫና ነው። ስለዚህ ስራው ጫና አለው። ጫና ደግሞ ካለ ስትረስ አለ የሚለውን ነገር ሪኮግናይዝ ማድረግ ያስፈልጋል። ግን ስትረስ ባይትሰልፍ በጣም መጥፎ ነገር አይደለም። ያው ጭንቅላታችን አለርት እያደረገን ነው፣ ሞር እንድንሰራ ያደርገናል። አንዳንዴ የተወሰነች ስትረስ ሲኖረን፣ ለምሳሌ ፈተና ሲደርስ ትንሽ መጨናነቃችን የበለጠ እንድናነብ ያደርገናል። ጭንቀቱ ትንሽ ይገፋናል፣ ወደፊት ያደርገናል። ያ ደግሞ የሚፈለግ ስኪል ነው፣ በተለይ ለጤና ባለሙያው ማለት ነው፣ እርዳታ ሰጪ ስለሆነ። ግን ደግሞ በጣም ሲበዛ ከአቅም በላይ የሆነ የሚሄድ ከሆነ ግን እንደው ከፒቲኤስዲ በፊት በጣም ዲፕሬሽን፣ ከፍተኛ የልብ ህመም የምንለው ወይም ደግሞ ሌሎች ከባድ ነገሮች ሊያጋጥሙ ይችላሉ። አንዛይቲ ሊኖር ይችላል እና ይሄ እነዚህ ነገሮች አስበው ምናልባት ሊከሰቱ እንደሚችሉ ካሰብን መጀመሪያውኑ
እንዴት ነው የምንከላከለው ይሄ የሚለውን ነገር በሁሉም ፋሲሊቲዎች ውስጥ ኮንሲደር መደረግ አለበት። ስለዚህ አንደኛው የማኔጅመንት ሮል ነው ማለት ነው። ይሄ ስትረስ እንዳይፈጠር ምን ላድርግ? ለምሳሌ ከፍተኛ የስራ ጫና እንዳይኖር ሁሉም እኩል እንዲከፋፈሉት በምን መልኩ ባደርገው ጥሩ ነው የሚል ፕላን ያስፈልገዋል። ምናልባት ደግሞ ስራ ጫና ካለ እንዴት ነው ከነሱ ጋር ዲስከስ አድርጌ መቀነስ የምችለው? ስለዚህ ዲስከሽን ፕላትፎርም ያስፈልጋል። ሰዎች ጥያቄ ካላቸው ጥያቄ የሚጠይቁበት ፕላትፎርም ያስፈልጋቸዋል። ከዛ ደግሞ እርስ በርስ እንዲረዳዱ ስፔስ ያስፈልጋቸዋል። ሪፍሌክት የሚያደርጉበት ስፔስ ያስፈልጋቸዋል። ይሄም እያንዳንዱ ኢንስቲትዩሽን እነዚህ ነገሮች ቀድሞ አስቦ ሴታፕ ማድረግ አለበት። እውነት ለመናገር ስለ ኮቪድ ይህንን ያክል አወራን እንጂ ማንኛውም ሄልዝ ላይ ለረጅም ጊዜ ስሰራ ብዙ ትራውማዎች ስለሚያጋጥሙ ብዙ ክፉ ነገር ስለምናይ እነዚህ አይነት ሲስተሞች ለማንኛውም ጊዜም ይጠቅሙናል፣ ለወደፊትም ቢሆን ማለት ነው። ከዛ ግን በተጨማሪ ስለ ሰልፍ ኬር ነው የምናወራው። ሁሉም ሰው ደግሞ ራሱን ደግሞ መርዳት መቻል ይኖርበታል። ራስን ለመርዳት መጠንቀቅ ያለብን ነገሮች ይኖራሉ። በጣም ስትረስድ ስንሆን አንዳንዴ ሄልፒንግ ፕሮፌሽን ስለሆን ስለምናስብ ስለምንጨነቅ ለሌሎች ሰዎች ሪስፖንሲቢሊቲ ስለሚሰማን ኤክሰሲቭሊ ኢንቨስትድ እንሆንና ራሳችንን እንረሳለን። ለምሳሌ የምንበላበትን ሰዓት ልንዘል እንችላለን። የእንቅልፍ ሰዓታችንን ያለ አግባብ እንግዲህ ከዲዩቲ ሰዓት ምናምን ውጭ ግን ያለ አግባብ ልናዛባ እንችላለን። እረፍት ለራሳችን ላንሰጥ እንችላለን። ሁሌ ራሳችንን ስራ ላይ ልናደርገው እንችላለን። እነዚህ ነገሮች ግን አይጠቅሙንም ኢን ዘ ሎንግ ራን፣ ምክንያቱም ያለንን ኢነርጂ ዲፕሊት እያደረግን ነው የምንሄደው። ስለዚህ የተወሰነች ቢያንስ በቀን ውስጥ ይህን ያክል ሬስት አደርጋለሁ የሚል ፕላን ያስፈልገናል። ያቺን ደግሞ ኢፌክቲቭሊ መጠቀም። እኔ ሬስት ሳረግ እኔ እንትን ስል ሳርፍ በምን መልኩ ነው ባርፍ እኔ ራሴን ሪጁቨኔትድ ሆኜ የምወጣው የሚለው ሁላችንም የተለያየ ሊሆን ይችላል። አንዳንድ ሰው መጽሐፍ ማንበብ ሊወድ ይችላል። አንዳንድ ሰው ጸሎት ማድረግ ሊፈልግ ይችላል። ሌላ ሰው ደግሞ ሜቢ ቲቪ ማየት ሊሆን ይችላል። ግን ለእኔ ግን ያ እረፍት የሚሰጠኝ ከሆነ ያንን የማደርግበት ግን ስኬጁል የሆነ ታይም ያስፈልገኛል። በተመሳሳይ ምግብ የምበላበትም ተመሳሳይ ስኬጁል ያስፈልገኛል፣ ሚስ እንዳላረግ ማለት ነው። ምክንያቱም ስትረስ ስንሆን እንረሳለን። እነዚህ ነገሮች ማስተዋል ያስፈልጋል። ከዛ ደግሞ በተጨማሪ በቃ ስትረስፉል የሆነ ሲቹዌሽን ነው ካለን ከዚህ በጣም ከባድ የሆነ ጫና ያለው ጊዜ ያሳለፍንበትን ጊዜ አስታውሰን ያኔ የተወጣንባቸው መንገዶች ምን ነበሩ፣ እንዴት ነበር ኮፕ ያደረግነው፣ ያኔ ፖዘቲቭ መንገዶቹ ምንድን ነበሩ የሚለውን ነገር ማስታወስ አሁንም እነዛን ነገሮች መልሰን እንድንጠቀማቸው እድል ይሰጠናል። ያኔ በጣም ክፉ ጊዜ ነገር ያጋጠመኝ ጊዜ የረዳኝ ከእናቴ ጋር ማውራት ነው ካለ አንድ ሰው ኦኬ ሜቢ አሁንም ያንን ነገር ማድረጉ ጠቃሚ ሊሆን ይችላል። የረዱነት ሰዎች እነማን ናቸው የሚለውንም አይደንቲፋይ ማድረግ ነው፣ ሰፖርት ሲስተማችንን ለመለየት። የረዳኝ መንገድ እንዴት ነው እንዳለን ሁሉ ማን ነው የረዳኝ? ኢንስቲትዩሽኖች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። እነሱን ማስታወስና በጣም በተረበሽን ጊዜ እሱን ለመጠቀም ሬዲ መሆን ያስፈልጋል። ብሪዚንግ ኤክሰርሳይሶችን ማድረግ በጣም ጠቃሚ ነው። በተለይ በጣም አንክሸስ ስንሆን የማረጋጋት ባህሪ ስላለው እሱን እንግዲህ የተለያዩ ብሪዚንግ ኤክሰርሳይሶች አሉ። ለእኛ የሚሆነንን ሰርች አድርገን እሱን መጠቀም በጣም ጥሩ ነው የሚሆነው። በጣም ኢዚ የሚሆነው ዲያፍራማቲክ ብሪዚንግ ወይ ዲፕ ብሪዚንግ የሚባለው ነው። እሱን መጠቀሙ ጥሩ ነው የሚሆነው። ሜቢ ሌሎችም ነገሮች ላይክ ሜዲቴት ማድረግ እነዚህ ሊጠቅሙ ይችላሉ። ከዛ ግን በተጨማሪ ሁል ጊዜ ስራችንን ከጨረስን በኋላ አናላይዝ የምናደርግበት የቀኑን ውሏችንን ጊዜ ያስፈልገናል። ልክ መጀመሪያ ስትጠይቀኝ አንቺ እንዴት ነው የምትወጪው ጭንቀቱን ሳይካትሪ ላይ ያልከኝን ልክ እንዳልከኝ ይሄኛውም አስጨናቂ የሆነ ሲቹዌሽን ስለሆነ ተመሳሳይ ነገር ነው የምመክራቸው። በቃ ቁጭ ብለን ምንድን ነው ዛሬ አዋዋሌ እንዴት ነበር? ምን ከባድ ነገር ነበረው? ምን ጥሩ ነገር ነበረው? ምን ሊሚቴሽንስ ነበረው? ከአቅሜ በላይ የሆነው ምንድን ነበር? እሱን ሪኮግናይዝ የሚደረግበት ከተቻለ ደግሞ በግሩፕ ዲስከስ የሚደረግበት ከኮሊግ ጋር ኦፖርቹኒቲ ቢኖር ከዛ ወደ ከስራ ውጭ ባለው ሰዓት ላይ ሙሉ ለሙሉ ጭንቅላትን ማሳረፍ ይቻላል ማለት ነው። ከባድ ነገር ግን ካጋጠመ ከዚህ ልፍ ያለ ተጨማሪ ደግሞ ፕሮፌሽናል ሰፖርት ሊያስፈልግ ስለሚችል ፕሮፌሽናሎች ቢኖሩ በየቦታው ደግሞ ጥሩ ነው የሚሆነው ማለት ነው። የቲም ኮንሴፕት ትልቅ ቦታ ይኖረዋል ማለት ነው። እርስ በርስ መነጋገር፣
የእርስ በርሳችንን ጥሩ ሳይድ መደጋገፍ እና አክሰንቹዌት ማድረግ? ኤግዛክትሊ ያው መጠየቅ አለብን። እንዴት ናችሁ፣ እንዴት ነሽ መባባል አለብን። ካልጠየቅን አንዳንድ ጊዜ ያው የኛ ሄልዝ ፕሮፌሽናሎች ብዙ ጊዜ ያለው ነገር ምንድን ነው፣ እኛ ሌሎችን ሰዎች ስንረዳ ስለምንቆይ እኛ ራሳችን እርዳታ ስንፈልግ እርዳታ መጠየቅ አልለመደብንም። ስለዚህ አንደኛ እርዳታ መጠየቅ ጥሩ ነው። የከበደን ነገር ካለ ግን አትሊስት ሌሎችንም ሰዎች ደግሞ በመጠየቅ መለማመድ ይቻላል። እንዴት ናችሁ ላይክ ዝም ብሎ ሰላምታ ከመስጠት ብቻ ሳይሆን ሪሊ ግን እንዴት ናችሁ፣ ዛሬ ውሏችሁ እንዴት ነበር፣ ምን ከበዳችሁ ብለን እርስ በርስ መጠያየቅ ብንጀምር አይ ቲንክ የተወሰነም ደግሞ ከራሳችን ስናወጣው እኮ የሚቀለን ነገር አለ አይደል? እዚህ መጠያየቁ ሰፖርት መደራረጉ በጣም ትልቅ ነገር ነው። ቀደምም መጀመሪያ ሜንሽን ስናደርግ እንደነበረው ሜንታል ሄልዝ ላይ ትልቁ ጠቃሚ ነገር በማንኛውም ሁኔታ ውስጥ ስታየው ሰፖርት ነው። ሰፖርት የምንደራረግበት የራሳችን ሜካኒዝም ያስፈልጋል። ሌላው ነገር እንጠይቅሽ ደግሞ ብዙ ሰውን ቤቱ ነው ተቀምጦ ነው ያለው። ወደፊት ደግሞ ሊጨምር ይችላል የሚቀመጥበት ጊዜ እና ይሄ ኖርማሊ ያለንን የሩቲን ተቀይሯል። ትንሽም ለአንዳንድ ሰው በትንሹ ለአንዳንድ ሰው በአብዛኛው ስራውም ውጭ የሆነ ሰው ሰዎች ማግኘት የሆነ ሰው እንደ ሰው ባህሪም እንዴት ኮፕ እንደሚያደርግ ይለያያል። ይሄንን ያጣነው ሩቲን እንዴት ነው መልሰን የምናገኘው? እንዴት ነው ቤት ውስጥ ለብዙ ቀናት ሳንወጣ ስንቀመጥ እንዴት ነው የኛን ሳይኮሎጂካል ዌልቢንግ የምንጠብቀው? ትክክለኛ ነገር ነው ያነሳው። በጣም ትልቁ ችግር የሩቲናችን መዛባት ነው። ሩቲናችን ደግሞ የተዛባበትም ደግሞ ምክንያት ቅድም ባልነው መሰረት በደንብ እንደው ለሁሉ ሰው በደንብ ሙሉ ለሙሉ ግልጽ ሆኗል ማለት ያስቸግራል። ያ ፍረስትሬሽን አለ። ለምንድን ነው ቤት የሚቀመጠው? ለምንድን ነው አትውጡ የሚባለው? ለምንድን አትነካኩ የሚባለው የሚለው ፍረስትሬሽን አለ። ከዛ ከሩቲን ውጪ ነው አብዛኛው ነገር፣ ከለመድነው ነገር ውጪ ነው። ከዛ ደግሞ መቼ እንደሚያበቃም አላወቅንም። አንሰርቴኒቲውም አለ እና ከኛ ደግሞ ባህል ደግሞ ስታስበው አብረን ነው ሁሉን ነገር የምናደርገው። ስንበላም በአንድ ትሪ መብላት ያምረናል፣ መሰብሰብ ያምረናል፣ አብረን ቡና መጠጣት ያምረናል፣ ዘመድ መጠያየቅ ባህላችን ውስጥ ያሉ ነገሮች ናቸው እና በጣም እንደው ዌስተርን ከምንላቸው ሀገሮች አንጻር እንደኛ አይነት ያሉ አፍሪካ ሀገራት ላይ በጣም ይከብድ ይመስለኛል እነዚህ ነገሮች ለመተግበር። ግን ኢፌክቲቭ ለመሆን ግን ከፈለግን ያው ግድ ስለሆነብን ነው አይደለም እንትኑ ምንድነው ህመሙ እንዳይሰራጭ ብዙ ሰው እንዳያጠቃ ስለተፈለገ ነው እነዚህ ሜጀሮች የሚወሰዱት እና ሁለቱን ግን ባላንስ ማድረግ ግን ይፈልጋል። የክልከላዎች ብዙ ጊዜ ኢፌክቲቭ የሚሆኑት አማራጭ ሀሳብ ሲኖራቸው ነው። ስለዚህ ሰዎች እቤት ሲሆኑ እቤት ተቀመጡ ካልን እቤት ሲሆኑስ ምን ያደርጉ የሚል አንድ ላይ ሀሳብ ቢሰጥ አሪፍ ይሆናል። ሰዎች ያን ነገር ማድረግ እንዲችሉ ለማድረግ እነዚህ ነገሮች ደግሞ ኢኖቬቲቭ መሆን አለባቸው። አዲስ ነገር መፍጠር አለብን። አዲስ ነገር ስለሆነ ለሁላችንም በአዲስ መልክ እንዴት ነው እርስ በርስ የምንገናኘው የሚለውን ነገር መፍጠር አለብን። ከዚህ ዋናው ኪ ነገሩ ፊዚካል ዲስታንሲንግ ነው እንጂ ሶሻል ዲስታንሲንግ አይደለም የተመከርነው። ፊዚካል ዲስታንሲንግ ማለት በቃ አካላዊ ርቀታችንን እንድንጠብቅ፣ ቫይረሱ እንዳይሰራጭ አካላዊ ርቀታችንን እንድንጠብቅ ራቅ ራቅ እንድንል ነው እንጂ ያ ማለት ግን ማህበራዊ ግንኙነታችን አብሮ መራራቅ አለበት ማለት አይደለም። ስለዚህ እንዴት ነው ፊዚካሊ ዲስታንሲንግ ዊዝ ሶሻል ኮኔክትድነስ የምናካሄደው የሚል አዲስ ሀሳብ ያስፈልገናል ለእኛ ማህበረሰብ የሚሰራ ማለት ነው። እንግዲህ በከተማ በገጠሩ ብለን ደግሞ ልንከፋፍለው እንችላለን። ያን አንዳንድ ጥሩ ጥሩ ያዩዋቸው ነገሮች አሉ ሌሎች ሀገራት ላይ። ለምሳሌ ጣሊያኖች ለምሳሌ ባልኮኒያቸው ላይ ቆመው ሁሉም ወጥተው ኮንዶሚኒየም የሚመስሉ እንትኖች ላይ አብረው ዘፈን ሲዘፍኑ በያሉበት በየቤታቸው ነው ማለት ነው። እንደዛ አይቻለሁኝ። ይሄ ሶሻል ኮኔክትድነስ ነው ትሩ ፊዚካል ዲስታንሲንግ። በጣም ኮሜንደብል የሆነ ነገር ነው። ሌሎችም ያየሁት ለምሳሌ በኦንላይን በኢንተርኔት በመጠቀም ቪዲዮ ኮሎችን ማድረግ ከሰዎች ጋር፣ ያም በጣም ጠቃሚ ነው። እነዚህ ነገሮች ከዛ ወደ እኛ ሲመጡ በምን መልኩ ብንቀይራቸው ጥሩ ነው? ስለዚህ አሁን እኛ በጣም የምንፈልገው ነገር ምንድን ነው?
ኦኬ ቡና መጠጣት ሊሆን ይችላል ከጎረቤቶቻችን ጋር። ስለዚህ እሱን እንዴት እናድርግ? ሜቢ ሁለታችንም በየቤታችን ቡና አፍልተን በሩ ጋር ቁጭ ማለት እና ከሩቅ ሆነን ማውራት እንችላለን ወይ? ሜቢ ይሄ አንድ ሀሳብ ሊሆን ይችላል። ሌሎችም እንደዚህ እያለን ለእኛ ስፔሲፊክ የሆኑ ግን ሶሉሽኖች ያስፈልጉናል እንጂ እንትኖቹ ብቻ በቂ አይደሉም፣ ዳይሬክሽኖቹ ብቻ በቂ አይደሉም። ሶሻል ኮኔክትነስ የግድ ያስፈልጋል፣ ሶሻል ሰፖርት ያስፈልገናል። እንደውም ከሌላው ጊዜ የበለጠ ምናልባት አሁን ነው የሚያስፈልገን ብዬ አስባለሁ። ዩ ቲንክ የሰው ባህሪ የሚለያይ ይመስልሻል? እንዴት ኮፕ እንደሚያደርግ ከዚህ አይነት አዲስ የአኗኗር ስታይል ጋር? አሁን ለምሳሌ እኔ አብዛኛውን ጊዜ ቤት ነው የምፈልገው፣ መውጣት አልፈልግም። አንዳንድ ሰው ደግሞ ቤቱ ሲሆን ኤግዞስትድ የሚሆን ሰው አለ፣ ሰው ማግኘት የሚፈልግ እንዳልሽው ሶሻሊ ኮኔክት መሆን የሚፈልግ ሰዎች የሚያቀጣጥሉ ግንኙነቶችን እነሱ ፐርፐዛቸው በተወሰነ መልክ እየተገደበ ነው። አንዳንድ ሰው ደግሞ ኮምፕሊትሊ በጣም በቃ እንደውም በሱ ላይፍ ስታይል የሚመቸውን አይነት ኑሮ አግኝቶ ሆቢ ዴቨሎፕ አድርጎ እያለ ይገኛል። what do you think about that? አንድ ምክር ለሁሉም አይሰራም ያለበት ትልቁ ምክንያት ሁላችንም የተለያየን ሰዎች ነን። no two people are the same። የተወሰነ ነገር ሊያመሳስለን ይችላል፣ እንደ ማህበረሰብ የሚያመሳስለን ብዙ ነገር አለ። ግን ኢንዲቪጁዋል ግን ጋር ስንመጣ የተለያየን ሰዎች ነን ሁላችንም። ያ ደግሞ ከብዙ ነገር አለ፣ ከተፈጥሯችንም አለ፣ ከኤክስፒሪየንሳችንም አለ። ኤክስፒሪየንሳችን ደግሞ ብዙ ነገር ሼፕ ያደርገናል። ስለዚህ ለምሳሌ ብቻውን መኖር አንድ ሰው አዲሱ ያልሆነ ሰው ብቻዬን ሆንኩኝ ብሎ ኮምፕሌን ሊያደርግ ይችላል። በዚህ ሰዓት ቤት ተቀመጥ ሲባል ቤት መቀመጥ እንዳልከው ቤት መቀመጥ ልምዶ የነበረ ሰው ቤት ተቀመጥ ሲባል እንደውም ጥሩ ነው ሊል ይችላል። ለሌላው ደግሞ ሰው በጣም ሊከብዶ ይችላል። ብቸኝነት ስሜት ደግሞ ሊመጣ ይችላል። አንዳንድ ሰው ከሰው ጋር መሆን ደግሞ ለሚፈልግ ሰው ሌላም ብዙ ባህሪዎች መጥቀስ እንችላለን። እነዚህ በጣም ብዙ የሚያለያየን ነገር አለ። ኮፕ የምናደርግበት መንገድ ይለያያሉ ይላልከው በደንብ ይለያያል። አንዳንድ ሰው በጣም ኤክስትሪም ሊጨናነቃል፣ አንዳንድ ሰው ደግሞ ጭራሽ ምንም አልተፈጠረም ብሎ ደግሞ ዲና የሚያደርግም ሰው አለ። ስለዚህ ወይም ደግሞ በጣም አንገር የሚኖረው እና አግሬሲቭ የሚሆንም ሰው አለ። በጣም የተለያየ ሪያክሽን ያለን የተለያየን ሰዎች ነን። ለዛ ነው ለተለያየ ሰው የሚሆን የተለያየ ሶሉሽን፣ ከዛ ደግሞ የተለያየ ባክግራውንዶችን ኮንሲደር ያደረገ ሶሉሽን የሚያስፈልገን በዚህ ጊዜ። ግን መጠንቀቅ ያለብን ነገር ምንድን ነው? አንዳንድ ጊዜ ለምሳሌ አሁን ቅድም ስጠቅስ እንደነበረ ኢንትሮቨርት የሆኑ ወይ ደግሞ ብቻቸው ማሳለፍ ከዚህ በፊት የለመዱ ሰዎች ያ ነገር ሪሊ ስለጠቀማቸው ነው ወይስ ሌላ ኢሹ አለ የሚለውን ደግሞ ማሰብ ያስፈልጋል። ከሰው ጋር መገናኘት እየፈለገ አንዳንድ ሰው ለመናገር ራሱ ከብዶት ፈልጋለሁ የሚለውን ነገር ለመናገር ከብዶት ብቻውን የሚያሳልፍ አለ። ያ ማለት ግን ስለጠቀመው ነው ማለት አይደለም። ስላልቻለ ነው ወይ መጠየቅ ስላልቻለ ነው ወይ ደግሞ ሌላም ፋክተሮች ሊኖሩ ይችላሉ ከሰዎች ጋር መገናኘትን ሊቀንሱ የሚችሉና እዚህ መጠየቅ የሚለው ፓርት አስፈላጊነቱ እዚህ ጋር ነው። የረሳናቸውን ሰዎች ሩቅ የሆኑትን ሰዎች እንዴት ናችሁ፣ በምን ሁኔታ እያሳለፋችሁ ነው፣ ምን እናግዝ መባባል ግን አለብን። በተጨማሪም ደግሞ ቨልነራብል ለምንላቸው ግሩፖች ምናልባት በጣም ብዙ ልጆች ያላቸው ቤተሰቦች፣ የአእምሮ ህመም ያላቸው ሰዎች፣ ከባድ የአእምሮ ህመም ያለባቸው ሰዎች ያሉባቸው ፋሚሊዎች፣ ኢኮኖሚ ችግር ያለባቸው ፋሚሊዎች እያልን የተለያየ ማህበረሰባችን ላይ አይደንቲፋይ ማድረግ አለብን። ብቻቸውን የሆኑ ሰዎች እንዲህ እያልን በቤታችን ውስጥ ሆኖ በጣም አብዛኛውን ታይም ብቻው የሚያሳልፍ ሰው ካለ የተወሰነ ሰዓት ደግሞ እስኪ ተቀላቀሉ የምንልበት የሆነ መንገድ ያስፈልገናል። መጠየቅ መቻል አለብን እንጂ ብንማት ይሄማ ባህሪያቸው ነው እያልን በጣም አቮይድ ባናደርገው መጠየቁን ብንለምድ ጥሩ ነው ብዬ አስባለሁ። ስለራሽ ትጠይቅሽና do you think ተመችቶሻል ይሄ ፊዚካል ዲስታንሲንግ ወይስ are you begging to go out? በጣም መቀመጥ አትፈልጊያለሽ ወይ? Unfortunately ብዙ ቾይስ የለኝም on the matter። መውጣት ግዴታቸው ከሆኑ ሰዎች መካከል ነኝ። ቢካዝ አድቫይዝ ለማድረግ ሚኒስትሪ ኦን ሜንታል ሄልዝ እና ሳይኮሶሻል ሰፖርት ብዙ ቦታዎች እንቀሳቀሳለሁ።
ኳራንቲን ሳይቶች ጋር ሄዳለሁ፣ አይሶሌሽን ሳይቶች ጋር ሄዳለሁ፣ ትሪትመንት ሴንተሮች ጋር ሄዳለሁ። ያው ሳታይ አድቫይዝ ማድረግ ስለማይቻል ማለት ነው እና ኤክስፒሪየንሶችን እሰማለሁ ከተለያዩ ቦታዎች። ከዛ ደግሞ ፔሸንቶችም አያለሁ። ስለዚህ ይወጣለኝ በአብዛኛው። ግን ከዛ በፊት የነበረኝን ልምድ ከጠየቀኝ ግን ብዙም ቤት መቀመጥ አይከብደኝም። ብዙ ሰዓት ከራሴ ጋር ማሳለፍ ብዙ አይከብደኝም። ኢንጆይ አደርገዋለኝ በጣም። እንደውም ጊዜ ሊሰጠኝ ይችላል ብዬ አስብ ነበረ። ሜቢ ረጅም ጊዜ ከራሴ ጋር ባሳልፍ እስከዛሬ ድረስ ያላረኳቸውን ነገሮች፣ ያላነበብኳቸውን መጽሐፎች እንደዚህ ላረግ የምችልበት እንትን ነበረው ብዬ አስብ። ኦኬ አይ ቲንክ ሰዓታችን ሞልቷል መሰለኝ። ቴንክ ዩ ሶ ማች ዶክተር አዜብ አሳምነው። in the behalf of Made in SHEGER መጽሔት በጣም አመሰግናለሁ ልልሽ እፈልጋለሁ። ሌላ የምጨምር ነገር ካለ ከሌለ እንጨርሳለን ማለት ነው። ምንም የምጨምረው የለም። በጣም አመሰግናለሁ ዮሴፍ። ውድ ተከታዮቻችን ስላደመጡን ከልብ እናመሰግናለን። ማንኛውንም አይነት ጥያቄ ወይም አስተያየት በግሩፓችን ላይ ኮሜንት በማድረግ ያጋሩን። በሌላ ክፍል እስከምንገናኝ መልካም ጊዜ